በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላክ እስራኤል ወአምላክ አበዊነ ቅዱሳን ዘተዋህዶ ወገብረ መድኃኒት ለሕዝበ ዚአሁ ይቅር ያለን ለወገኖቹ መድኃኒትን ያደረገ በጥንተ ተፈጥሮ ይፈጠረን በአዲስ ተፈጥሮ ያከበረን ቸሩ አምላክ ከዚህ ሰዓት ከዚህ ለት ያደረሰን ይህችን ሰዓት ባርኮ ቅዱሶ የሰጠን ስሙ የተመሰገነ ይሁንና ለእናንተም እንደሚገባ በየማረጋችሁ የኔታም መምህራን ሁላችሁም በአምላካችን በእግዚአብሔር ሰላምታ እንዴት አረፈዳችሁ? እንዴት ሰነበታችሁ? ቸርነቱ ምሕረቱ ይቅርታው የበዛ አምላከ አበው አምላከ ቅዱሳን እግዚአብሔር አብ እግዚአብሔር ወልድ እግዚአብሔር መንፈስ ቅዱስ ለአምላክነቱ እንደሚገባ እናታችን ወላዲተ አምላክ እመብርሃን ድንግል ማርያም ወላዲተ አምላክ እንደመሆኗ ቅዱስ ዕፀ መስቀሉ ቅዱስ ቤተ ክርስቲያንም ዛሬ ያከበራቸው ቅዱሳን ሁሉ ባከበራቸው መጠን ሁሉ ስማቸው የከበረ የተመሰገነ ይሁን። እስካሁን ድረስ ከሁሉ ከየትኛውም ተማሪ ጋር ስገናኝ ክርስቶስ ተንሳ ሙታን ሰላለ አልጀምርም። እዚህ ግን ያው ብዙ ጊዜ እንዲሁ ዝም ብለን ነው የምንገባው። ምክንያቱ ያው የበላይ ነው የሚል ማን ይሻው ሰዎች በባለ 50ውን ቀን በሙሉ ሲገናኙ ልክ የጥንት ክርስቲያኖች በትውፊት እንደምንማር በተለይ አንደኛው ሁለተኛው ሶስተኛው ተኩል ዘመን ላይ ያሉ ክርስቲያኖች ትንሳኤን ካከበሩ በኋላ ለ50 ቀናት ሲገናኙ እንደ ዛሬ ሰው ሃይ እንደሚባባለው ከርቀትም ቢሆን አማንተን ሰአ መዳኒነ አማንተን ሰአ ክርስቶስ ነው ሰላምታው። በእውነት ክርስቶስ ተነስተዋል ነው ሰላምታው የነበረውና ያንን የኛ ቤተክርስቲያን ሊቃውንት በረቀቀ መንገድ ሁሌ በዘመነ ትንሳኤ እንደምንባባለው አድርገው ሰርተውታልና አሁንም ዛሬ እናንተ ጀምሩትና እናንተ ትላላችሁ ነው ይቀበላሉ አይሻልም እንደሱ ነው እኔ ልጀምር። እንግዲህ እሺ ክርስቶስ ተንሳ እሙታን አሰሮ ለሰይጣን ሰላም ኮነ በይቅርታው በምህረቱ ፍሳን ሰላምን ተድላን ደስታን ፍቅርን አንድነትን ግነት መንግስተ ሰማያትን በይቅርታው የሰጠን አምላክ አቦ የከበረ የተመሰገነ ይሁን። እንደ ወትሮ በመግቢያ ጊዜ ሳላጠፋ በቀጥታ ወደ ትምህርት ልግባ። ምክንያቱም የትም ቦታ ሂጅ ከትምህርቱ የሚበዛው መግቢያው ነውና እሱ ነገር ሰዓት እየጎተተብኝ እየተቸገርኩ ነው። እንዳልተወው መግቢያ ማለት ወቅታዊ ጉዳይ ላይ መነጋገር ስለሆነ እሱ ሌላ ጊዜ ብንነጋገርበት ይመረጣል። አሁንም ወቅታዊ ጉዳይ በየዕለቱ አለ። ግን ከስንክሳሩ ላይ ሁለት ጥቆማዎች ብቻ ሰጥቼ ባልፈ አንደኛ ባለፈው የነገርኳችሁን እንዳትረሱ ቅዱስ ናትናኤል ቀናኢ ስምዖን እድሜው ረጅም ነው ይባላል። በገድለ ሐዋርያት ላይ ከሐዋርያት መካከል በጣም ዘግይቶ ያረፈ እሱ ነው። ከዛ ውጪ የቅዱስ ናትናኤል ዝምድና ከመቤታችን ጋር ዝምድና እንዳለው የሚናገሩ ፍንጮች አሉ። ለምሳሌ በቃና ዘገሊላ ሙሽሪት ርስቅላ ወይም አብ ርስቅላ ሙሽራው ዮስጦስ የሙሽሪት አባት ዶኪማስ የሙሽሪት አያት ዮአኪን ለቅዱስ ናትናኤል አጎቱ ነው ይላል ታምረ ኢየሱስ። ደግሞ እመቤታችን የተጠራችው ዘመድ ስለሆነች ነው ይላል በሌላ አንቀጽና ቅዱስ ናትናኤልና ከእመቤታችን ጋር ወይ በኢያቄም ወይ በሐና በአንዱ ተዘምዶ ይኖራል። ትርጓሜ ላይ ምናልባት ትውልዱን ነገዱን ስለሚናገር በዚያ ማየት የሚቻል ይመስለኛል። አንደኛው ከቅዱስ ናትናኤል ምን ልላችሁ ፈልጌን የማነሳላችሁ አንድን ነገር ሰምቶ የሚሄድ ምእመን ነው። እናንተ መምህራን ናችሁ። ማስፋፋት ያገኛችኋትን ያችን ብቻ ይዞ ቁጭ ማለት ይከብዳል። መምህር ያገኛትን ይዞ ቁጭ አይልም። አሁን ቅዱስ ናትናኤል ዛሬ የተነበበችው እዚያ ሁሉ ከበዛ ተጋድሎ የዛሬዋ ብቻ ናት ብሎ ማሰብ በጣም ይከብዳል። ዋናውን በዓል በእርግጥ አሁን ወደፊት ሐምሌ 10 ላይ ይከበራል። ግን የቅዱስ ናትናኤልን ብቻ ሳይሆን የሌሎቹንም ሐዋርያት ለምሳሌ ማናቸው እኒያ ብላቴን ጌታ ኅሩይ ወልደ ሥላሴ ብዙ መጻሕፍትን ሲጽፉ አንዱ ነቅንጹህ ዜና ሐዋርያት ብሎ ጽፈዋል። ግን ዜና ሐዋርያት ይበሉት እንጂ የቅዱስ ጴጥሮስና የቅዱስ ጳውሎስ ብቻ ነው። እና ዜና ጴጥሮስ ወጳውሎስ ቢሉት በቀለለ ነበር ብያለሁ። እኔ ተችቻለሁኝ። እኔ መጀመሪያ ቀን በፊት ገና ሳነበው እኔ የጠበቅኩ ሌላ ነው። ምክንያቱም ዜና ሐዋርያት የሚባል የጠፋ መጽሐፍ አለ። ጣና ቂርቆስ የተቀበረ መጽሐፍ አለ አንድ ብቻ ስለሆነ እና
መመርመር ማስፋት ማስፋፋት መፈልግ የተለያየ በቃል ይገኛል በጽሁፍ የዛሬ ሳምንት ከተነጋገርናቸው ምንጮች አንደኛው ተቆማ ይሱ ነው ሁለተኛው አርኬ አባ አርከስሉስ ይሄን አርኬን የደረሱት ያባ ጊዮርጊስ ዘጋ ሲጫ ደቀ መዝሙር ናቸው በነገራችሁ ላይ ያባ ጊዮርጊስ የሚገርመኝ እሳቸው ደራሲ መሆናቸው ብቻ ሳይሆን ከልጆቻቸው በስም እናቃቸው ሁለት አሉ አባ መዝሙረ ክርስቶስና ማለት አባ መዝሙረ ድንግልና አባ አርከስሉስ አባ መዝሙረ ድንግል ማለት የመዝሙረ ድንግል የሚባለው ድርሰት የደረሱት ማለት ናቸው መዝሙረ ድንግል የሚባል ድርሰት አለ መዝሙረ ክርስቶስ አለ መዝሙረ ድንግል አለ መዝሙረ ክርስቶስ ያባ ባህሪ ነው አባ ባህሪ ማለት ብዙ ድርሰት የደረሱ ናቸው በ16 ሲሞት ኩል ዘመን ሌላኛው አባ መዝሙረ ድንግል መዝሙረ ድንግልን የደረሱ ናቸው እንኛው አባ አርከስሉስ ግን ከድርሰቶቻቸው የምናገል አባ አርከስሉስ ምናልባት የኔታ ይረዱኛል የደብረ ወርቅ ሰው ናቸው ነው የሚባለው ግን ማህበረ ስላሴዎች ከኛ ናቸው ነው የሚሉት እንግዲህ ጥንት ምናቃቸው አርከስሉስ ዘደብረ ወርቅ ነው አሁን በቅርብ ግን የሚታረክ ዘማህበረ ስላሴ የተባለ አያጣላም ካንዱ ኖሮ ወደ አንዱ ሄዶ ሊሆን ይችላል ለምሳሌ አባ ሰባት ለአብ ዘጎንደርን ሰባት ለአብ ዘመጉና ነው የሚላቸው ምክንያቱም የተማሩ ደብረ መጉና ነው ታች ሞጊና የሚለው ጨዋ ማለት ነው እና እንዲህ እንዲያን ነገር አለና አባ አርከስሉስ ከሰሯቸው ሰሮች መካከል ትልቁ ታሪክን በአርኬ ጥቅልል አድርጎ አስቀምጧል ያልተነገረውን ታሪክ በአርኬ ውስጥ ያስቀምጣል በዚህ በፊትም ነግሬያችሁ ለምሳሌ የታሳስ ላይ አውኪያኖስን አዛው ላይ አልተተረከም ምናልባት ለመተረከም አለመቸውሉ እንደሆነ አላቀም ታሪክ ውስጥ የሌለውን ነገር ምናሉ ሰላም ለአውኪያኖስ ዘፈጸመ ርጾቱ ሀቀ በሃይማኖቱ ለኮነን ወሰብ ሶ በመተሩ እስኪቶ ለእግዚአብሔር እግዚ እንዘይብ ላይ ኮቶ ማባለ የተመረዘ ይግብር ከንቶ ሚል አለ ምናልባት ቢነገር ማባለ የተመረዘ ይግብር ከንቶ ሚለው እግዚአብሔርን ይፈጠረው መቼም አባለ ዘር መጥፎ ወይ ከንቱ ነገር አይደለም እንደምታውቁት በቤተክርስቲያን ታሪክ አባለ ዘራቸውን ፍትወተ ስጋ ለማጥፋት የቆረጡ ሰዎች ሲኦል እንደወደቁ የተተረከ ታሪክ አለ የመቶ ዓመት ንሳ የተሰጣቸው ምናውቀው ታሪክ አለ እና ያ የእግዚአብሔር ፍጥረት ነው አጠቃቀመን ማወቅ ነው እሳትን እግዚአብሔር ፈጥሯል አጠቃቀመን ማወቅ ነው እንደ እሳት ነው አባለ ዘር እንደ እሳት ነው አያያዙን ማወቅ ነው እና አርኬ ያስገረመኛል አሁን ወበዛቲው ላይ የሌለ ሰላም ለነዋየ ክርስቶስ ሚል አርኬ አለ ማንም ነዋየ ክርስቶስ ስታነቡት አርኬው ላይ ንጉስ እንደሆነ ግልጥ ነው እንዴው ስትመለከቱ በቀጥታ ነዋየ ክርስቶስ ወይም ነዋየ ማርያም ተብሎ ይጠራ የነበረ ግማደ መስቀሉን ያመጡት የአጼ ዳዊት አባት የነበረው በጥሩ የሚተረክ ታሪክ አለው በደካማ የሚተረክ ታሪክ አለው ምንም ሰው ናቸውና ምንጊዜም ደካማ ነገር አይጠፋም እና አጼ ነዋየ ማርያም በሌላ አጠራር ሰይፈ አርዕድ ይሏቸዋል ሰይፈ አርዕድ የሚባሉ ብዙ ነገስታት ነው ያሉት 14 ከአጼ ዳዊት ተቀድሞ 10 ዓመት የነገሱት ንጉሰ ነገስት ናቸው ነዋየ ማርያም አንዳንዶቹ ነዋየ ክርስቶስ የሚሏቸው እና እቺን ጥቆማ ለመስጠት ነው ወደ ጉዳያችን እንምጣ ዛሬ ያለፈው ሳምንት ላይ እንደያዝነው በነገረ ቅዱሳን እንዴት እናስተምር ወይም ስብከት በነገረ ቅዱሳን በሚል የስብከት ዘዴን ነው ምን እንነጋገረው ማንሻ የሚሆነው አለቃ ያለው ታምሮ የተናገሩት ነገር ነው ነፍሳቸውን ይማር በቀኛ ቆማቸውና አራት አይና ሊቅናቸው አለቃ ያለው ታምሮ በብዙ በውቀት ብቻ ሳይሆን በቅንአት ብቻ ሳይሆን በጽናት ባስተውሎት ምናደንግ አይነስውር ሲሆኑ 9 መጽሐፍ አውቃለሳቸው ይደረሱት 9 መጽሐፍ ድርሰዋል ጽፈዋል አዘጋጅተዋል ከ መላከ ብራናት አድማሱ ጀምበር የቀጠሉ በእውነት አለቃ ያለው ታምሩን በጣም እንጠቅሳለን ከዳህርት ሊቃውንት መካከልና አለቃ ያለው ታምሩን አንዚ ማህበረ ቅዱሳን ይጣራቸዋል ለምን ፈልጋችሁ ይነው ይሏቸዋል እዚህ ማህበረ ቅዱሳን ልጅ ሲናገሩ ነው የሰማሁት አይ እንዲያስተምሩ ልንፈልገን ምንድነው ማስተምር የስብከት ዘዴ አላ እናንተ ምን ስብከት ምን ዘዴ ያለው ደግሞ ስብከት ዘዴ የለው ስብከት የማን ስራ ነው የመንፈስ ቅዱስ ስራ ነው መንፈስ ቅዱስ ባንተ ላይ አድሮ ይናገራል እንጂ በዘዴ መች ይሰበካል ብለው አሉን ብለው የማህበረ ቅዱሳን ልጅ ሲናገሩ ሰምቼ በጣም ተገርሚያለሁ እውነትም ስብከት ዘዴ የለው ታዲያ ለምንድነው እኔ አሰባበክ ዘዴ የምንማረው ብትሉ አንድም የመጨነቅ ሁለትም መንፈስ ቅዱስን አጋዥ አድርጎ መከድ የሚችልባቸው መንገዶች ስላሉ በዚህ ዘመን አገሪቱን ያጠፋት ምንድነው በተለይ መንፈሳዊ ኮሌጅ ላይ ታችሁ ከሆነ የመንፈስ ቅዱስን ስራ ሳይሆን የሚማሩት
እንዴት የሰው ልብ መግዛት ይቻላል? የሰው ልብ እንዴት መያዝ ይቻላል? የሰው ልብ መያዝ ድንቅ ነገር ነው እንዴ? እንደናንተ 40 አመት ጉባኤ ቤት ሳትማር አንዲት ሴት ገላዋን ገልጣ መንገድ ላይ የሰውን ልብ ትይዘው ይል ምን ችግር አለ? የሰው ልብ መያዝ ምን ቁም ነገር አለ? እና እቺ የአለቃያሌው የሊቃሊቃውን ታለቃያሌው ታምሩ አነጋገር ሁሉ ይትገርመኛለች። ትልቅ ተግሳጽናት በተለይ ለመምህራን ትልቅ ተግሳጽናት። ስክረት ደግሞ ምን ዘዴ አለው? የመንፈስ ቅዱስ ስራ ነው እንጂ መንፈስ ቅዱስ በአንተ አድሮ እንደፈለገው አርጎ ያስተምር እንጂ በእኛ መራቀቅ በእኛ ጥበብ በእኛ ፍልስፍና አይሆንም። ለዚያ ነው እሳቸውም ያው ጌታችን በማቴዎስ ወንጌል የተናገረው አለ አይደለም፣ ስለምትናገሩት አታስቡ፣ በእናንተ ላይ አድሮ የሚናገር የአባታችሁ መንፈስ ነው ተብሎ መጽሐፍ እንደተናገረ መንፈስ ቅዱስ አድሮባችሁ ይናገራል እንጂ ምን እናገራለን ብላችሁ አታስቡ። ይሄን ብዬ እንደዚህ ብለው ከዚህ ቀጥዬ እችን ብል እችን አራቀቄ እንደዚህ ብል የሰውን ነገር የለም። ስለዚህ የመጀመሪያ ማስተማር የመንፈስ ቅዱስ ስራ ነው። አሁን የጳራቅሊጦስ አርኬ ምንድን ነው የሚለው? ኪያሁ መንፈሰ ነሲኦሙ ለለአሃዱ ሐዋርያት ለሰቢክ አይጉራት ዓለም ኦዱ ሰማይትኒ ለህማም ነገዱ ነው የሚለው። ሰማይታት ሲሄዱ እንዴት ባደርግ ነው ጥብአት የሚኖር እንዴት ነው የምደፍረው አይደለም፣ መንፈስ ቅዱስ ለምነው ተማጽ ነው። አንተ ስራ፣ አንተ ጥብአቱን አምጣ ነው። ነቢያትን አናዶ ወደ ትንቢት ወደ ስደት፣ ሐዋርያትን አናዶ ለስብከት፣ ሰማይታትን አናዶ ለህማም፣ ጻድቃንን አናዶ ለገድል ያበቃ መንፈስ ቅዱስ ነው። እና አንድ ሰባኪ ራሱን ለመንፈስ ቅዱስ አሳልፎ ካልሰጠ በቀር በዘዴ የሚሳካ አንድም በዘዴ የሰው ልብ መያዝ ይቻላል? መቼም እንደነ በጋሻው ወጣቱን የያዘ መቼም አልነበረም አይደል? አሉ ከምንላቸው ሊቃውንት በላይ እነሱ ይዘውት ነበር አይደል? መያዝ ቀላል ነው። ምክንያቱም ለምሳሌ እኔ በስጋዊ ሙያ ታውቅኛለች፣ ጋዜጠኛ ነኝ አይደል? ጋዜጠኛ ስትሆኑ ሲስተም አለ፣ ስልት አለ። ሰዎችን እንዴት እንኳን ሌላ ስታስተምር ኢንቶኔሽን የሚባል አለ። ኢንቶኔሽን ማለት ድምፃችሁን ወጥ አታደርጉት፣ ሰው ይሰለቻል ነው የሚለው። ኢንቶኔት ማድረግ ማለት ድምፃችሁ እየተርገበገበ ከፍ ዝቅ ያል፣ አንዳንዴ ጮክ ትላላችሁ፣ ትንሽ አንጎላችሁ ካለ ብትት ይላል፣ አንዳንዴ ቀዝቀዝ ትላላችሁ። አሁን ይሄ በጋዜጠኝነት ሆስቲንግ ይባላል። ሰው ስታወሩ እንደዚህ አድርጉት ድምፃችሁን ይባላል። ከዛ ውጭ ለዜና ሲሆን እንደዚህ አይነት፣ ለፕሮዳክሽን እንደዚህ አይነት፣ ለትንታኔ እንደዚህ አይነት፣ ለፖለቲካ እንደዚህ አይነት የሚባል አይነት ድምፅ አለ፣ የተለያየ ድምፅ። ያው ያም የራሱን የቻለ ሙያ ስለሆነ እና የሰውን ልብ ቀጥ አድርጎ መያዝ ማለት ነው። አይታችሁ ለምሳሌ ስፖርት ዜና ላይ አብዛኛው ወጣት ጆሮ ላይ ሰክቶ ሰክቶ ታዩታላችሁ አይደለም? ለምን? ስለሚጠቅመው ነው? የሚያቀርበው ሰው በጣም ጎበዝ ስለሆነ? ያ የይዘቱ ጉዳይ ነው። ጸላይ ሰናያት ስፖርት ስፖርት የሚባል ጋኔን አለ። ስፖርት የሚባል በራሱ እንዲህ አንተ ስራ ስታቀርበው ይል እንዳትሉ፣ እንግዲህ ያው ወደሽን ቆማጤ እንደተባለው ነው። አማራጭ የለኝም። ምክንያቱም እዛ ቦታ ላይ ወጣቱን በዛ ካልያዛችሁት የኋላውን ቁም ነገር አይሰማውም። ምን ይባላል መሰላችሁ? ልብ የሌለውን ሰው መጀመሪያ የሚፈልገውን ስጠው፣ ቀጥሎ የሚያስፈልገውን ስጠው፣ ቀጥሎ የሚፈልግበትን ውሰድበት ነው ነገሩ። ለዛ ነው እንጂ ስፖርቱ ገዳይ እንደሆነ አውቃለሁ። በነገራችሁ ላይ እኔ ስፖርት አላይም እንዳልመስላችሁ። ያ ሁሉ ህምናምተ ነው የምታወራው ብትሉ እግዚአብሔር ይወቀው። ያው ሲስተም አለው። ወደ ጉዳይ ልመለስና በተራቅቆ የሚሆን ነገር የለም። ይሄ ዓለማዊ ነው። ሚዲያው እንደሚጮኸው ሰው ሁሉ መልካም ኢትዮጵያዊ ይሆን ነበረ። ያን ያክል እንግዲህ ነባሀይነ ነባሀይነ እንደተባለው ሚዲያው እኔ ባለፉት ዓመታት ስለ ኢትዮጵያዊነት የጮኸኩት እንኳ ፍሬ ቢያፈራ ኖሩ ይህኔ ዘረኝነት እዚች ሀገር ይጠፋ ነበረ። ግን አልተሳካም። ለምን? የመንፈስ ቅዱስ ስራ አይደለም። አንዲት ነገር ላስቀድምላችሁ። ሳይኮሎጂም ይባላል በስነ ልቦና ትምህርት። ምን ይላሉ? የሰው ልጅ ጭንቅላት የብረት ቁልፍ አለው፣ ውስጡ ላይ ዝግ ነው። ደህና ረፈዳችሁ። የሰው ልጅ ጭንቅላት ዝም ብለህ ቁም ነገር ልታስገባበት አትችልም። ስለዚህ የምክር ሰው በተለይ ያጠፋን ሰው ለመምከር ስትፈልግ ሳንድዊች በሆነ መንገድ አድርገው ይባላል። ሳንድዊች የሚባል ብስኩት፣ ለነገሩ እናንተ ብዙዎቻችሁ ከገጠር ስለሆነ አታውቁ። ሳንድዊች የሚባል ብስኩት ታውቃላችሁ? ብስኩቱ ነው ላይ ብስኩት፣ ላይ ብስኩት፣ በታች ብስኩት፣ መሀሉ ላይ ክሬም ያለው። አይ ይህንማ ማወቅ አለባቸው፣ ይታወቃል። አዎ አንድ ቀን ምትንፈትነዋለን። ቀላል ነው ዋገው እና
እንትናት ለትምህርት ትረዳለች። አሁን ትውልዱን ሳንዱች ብትሉት ቶሎ ነው ብልቅጥ የሚላዩ ያውቀዋላ፣ ጥፍጥናዋን ያውቃታል። እና ሳንዱች ላይ ዋናው አቁም ነገር መሀል ላይ ያለችው ክሬም ናት። ላይና ታችኛው ብስኩት መሸፈኛ ነው። እና ምክር እንደዚህ መሆን አለበት። በውዳሴ ተጀምሮ በውዳሴ የሚያልቅ የላይኛው ብስኩት ውዳሴ ነው፣ ታችኛው ብስኩት ውዳሴ ነው፣ መሀሉ ተግሳጽ ነው። ይሄ ሳይንሱ የሚለውን ነው የምነግራችሁ። ለእኛ ይረባናል ሳይሆን ትንሽ አንዳንዴ አልፎ አልፎ ድንገት አስፈላጊ ቢሆን መያዙ አይከፋም። የሰው ልጅ ጭንቅላት በምስጋና ካልሆነ በምንም አይከፈትም፣ አይከፈትም። ካላመሰገንከው ዝግ ነው፣ አይከፈትም። ወይ መንፈስ ቅዱስ ያደረበት ሰው ካልሆነ በቀር ይሄ መደበኛው ሰው ዝግ ነው ጭንቅላት ነው። ስታመሰግነው ግን ህሊናው ይፈታል፣ በግዱ ይፈታል። በዛች በተፈታችሁ ተግሳጿን ቀስ አድርጎ ማስገባት፣ ተመልሳ ተስፈንጥራ እንዳትወጣ አሁንም በምስጋና ማተም ነው። እንደ ዮርዳኖስ ሙሉ ቀን ስሳደውላለሁ ብትል ያው አስቸጋሪ ነው፣ አያስኬድም። እችንም ይህንንም እላችሁ ይሄ ለቤተ ክርስቲያን ያገለግላል ማለት አይደለም። ድንገት ቢያስፈልግ ያዙት። መቼም የሰውን ተፈጥሮ ሳይንስ የሚያጠናው ነገር ስላለ ነው። አሁን ወደ ዋና ጉዳያችን ልምጣ። በነገረ ቅዱሳን እንዴት እናስተምር ከሚለው አስቀድሜ ከስብከት ጋር የተያያዘ ሁለት ነገር ላነሳላችሁ። አንደኛው ለስብከት መዘጋጀት ያስፈልጋል ወይስ አያስፈልግም የሚለውን ጥያቄ እንመልሰው። ለዚህ በንጽጽር ማነሳላችሁ ሁሌ በጣም የሚያስገርሙኝ መቼም በዚህ ዘመን ሊቅ በሳቸው ልክ በመጽሐፍ አለ ለማለት የሚቸግር አቡነ እንድርያስ ናቸው። ታውቋቸዋላችሁ። ስለ እሳቸው ደጋግሜ ከሰማሁት ነገር በጣም የሚያስገርመኝ ጠዋት ነገራችኋቸው ማታ እሸሉ፣ ዛሬ ነገራችኋቸው ነገ ስብከት እሸሉ ነው የሚባል። ሰፊ ጊዜ ስጡኝ። እንግዲህ ሁሉ ነገር በጭንቅላት ነው። መቼም መጽሐፍ ዝም ብሎ ወረቀት መግለጥ አያስፈልግም። ጭንቅላት ነዛው ግለጥ ግል እንኳን ለነሱ ለእሳቸው ለእናንተም ላይ ያስፈልግ ይችላል። ግን አንድ ስብከት ወላ 10 ሰው የሚኖርበት 20 ሰው የሚኖርበት ለዛ ስብከት ብሎ በቃ ይገርመኛል። እንደዛ ሆኖ ታዲያ ትምህርታችሁ ስሰሙት አጥንታለሁ እንክት ያለ ይገርመኛል። ሌላ አንድ ደግሞ ስማቸውን አልጠራላችሁ ሊቅ ደግሞ አሉ፣ በተአምር ለማስተማር መጽሐፍ አይገልጡ አይዘጋጁ ምን ያለው አሁን ነግራቸኋቸው ከሁለት ደቂቃ በኋላ ወይ በአጋጣሚ እንግድነት ይዘው ተነስቶ ያስተምሩ ትላቸው፣ ጥፍጥ ያለ ትምህርት የሚያስተምሩ ደግሞ አሉ። ስማቸው መጥራት አልፈለግም፣ ምንም መዘጋጀት አይፈልጉም። አማትበው ነው የሚወጡ። ማማተቡ በራሱ ይከፍተዋል። ሁለቱም የተገባን። ዋናው ግን ስርዓቱ የትኛው ነው? ዝግጅቱ። አንድ ሰው መዘጋጀት አለበት። ምክንያቱም መዘጋጀታችን ምነሰላችሁ የሚያሳይ ለጉባኤው ለቅዱስ ቃሉ ያለንን አክብሮት ነው የሚያሳይ። መንፈስ ቅዱስ ያደረበት ሰው ካልሆነ በቀር ሳይዘጋጅ ሄዷል ማለት ንቀት ነው፣ ንቀት ነው። ጉባኤውንም ቃሉንም አገልግሎቱን መናቅ ነው። ስለዚህ መዘጋጀት ግድ ነው። ግን ደግሞ መዘጋጀት የመንፈስ ቅዱስን ቦታ እስከ መጋፋት እንዳይደርስ ደግሞ ጥንቃቄ አድርጉ። ብዙዎቻችን በስልቱ ተዘጋጅተንበት እንወጣና ያኔ ያክል ደክመን አንድ ሰው ሳንለውጥ ቤታችን እንገባለን። ለምን? ለመንፈስ ቅዱስ ቦታ አልሰጠንም። ስለዚህ ለመንፈስ ቅዱስ ቦታ መስጠትም የተገባ ነገር ነው፣ መዘጋጀትም የተገባ ነገር ነው። ስለዚህ አንድ ሰባኪ ከማስተማሩ በፊት አንድ መዘጋጀት አለበት፣ ሁለት መጸለይ አለበት። ተዘጋጅታችሁ ባትጸልዩ፣ ጸልያችሁ ባትዘጋጁ አደገኛ ነው፣ አደገኛ ነው። እና በተቻለ መጠን መዘጋጀቱም መጸልዩም ይመከራል። አንደኛው ይሄ ነው። ሁለተኛው ነገር ለማስተማር ስትሄዱ በጣም የሚያሳዝነኝ ነገር የዘመኑ ስብከት ብዙዎቻችሁ ርዕስ የምትመርጡ ማን እንደምታስተምሩ ሳታውቁ ነው። ርዕስ የስብከት ርዕስ በሶስት አንጻር ይመረጣል፤ በሰባኪው ፍላጎት፣ በዘመኑ ፍላጎት፣ በምናስተምራቸው አካላት ማንነት። በዚህ ዘመን አብዛኛው ርዕስ የሚመረጥ በምን ምክንያት ነው? በሰባኪው ፍላጎት። ምክንያቱም በቤታችሁ ቁጭ ብላችሁ ነው ርዕሱ የምትመርጡት። የምትላኩበት ጉባኤ እንዲህ አንድ ሰባኪ እኮ አስተምር ተብሎ ሲጋበዝ የአካባቢው ችግር ምንድን ነው? ማስተምራቸው እነማን ናቸው? ይሄ ታርጌት ግሩፕ የሚባል ታውቃላችሁ? ታርጌት ግሩፕ ይባላል። የምታስተምሩት ህጻናትን ነው? ወጣቶችን ነው? አረጋውያንን ነው? ሴት ነው? ወንድ ነው? ዘመናዊ ናቸው? ባህላዊ ናቸው? ምክንያቱም እኔ ተቸግሬ ያውቃለሁኝ። ወረዳ እንዳሁኑ ሳልልክም ማህበረ ቅዱሳን ይዞን ሂዶ ለካ ገጠር ቀመስ ነው
ምንም የሚገርማችሁ ጀምሬ እስኪጨርስ ድረስ ቁልጭ ቁልጭ እንዳሉ ምንም ሳይገባቸው እኔም ሳይገባኝ ወርጄ በከንቱ ከስሬ መጣሁ። ለምን? እኔ ያሰብኩት እዚህ ጎንደር እንዳለው ጎንደር እንደማቀው አይነት ማህበረሰብ ነው እዛ የጠበቅኩት። ከዛ የተማርኩት ምንድን ነው? እኔ ማስተምሮ አካል ማን እንደሆነ ሳላውቅ ርዕስ አልመርጥም። በቃ ርዕስ ልመርጥ የምችለው የጋራ የሆነ ችግር፣ ለምሳሌ እንደ ሰሞኑ አህዛብ ሲጋፉን መናፍቃን የሆነ ችግር ሲፈጥሩ፣ ያኔ ችግር የለውም አስቀድሞ ይመረጣል። ሰባኪ መቼም ቢሆን ከራሱ ፍላጎት አንጻር ርዕስ መምረጥ የለበትም። በጣም አስፈላጊ አይደለም። እሱ መመረጥ ያለበት አንድም ከዘመኑ አንድም ከተማሪዎቻችን ሰብእና አንጻር ነው። እና እችን አደራ አደራ ልላችሁ እወዳለሁኝ። ከዛ በተረፈ ወደ ዋናው ጉዳያችን እንምጣና ከስብከት ጋር በተያያዘ እንዴት በነገረ ቅዱሳን እናስተምር ነው። ለዚህ ጉዳይ መነሻ የሆነን ከመነሻውም ነገረ ቅዱሳን ብለን እንደ ኮርስ እኔ እንኳ ያለ አቅሜ እዚህ መጥቼ እናንተ ፊት እየለፈለፍኩ ያለሁት አንደኛ ነገረ ቅዱሳን የክርስትና መሰረት ስለሆነ የግዱን በየትኛውም ስብከት ውስጥ መካተት ስላለበት ነው። ሁለተኛ ባለፉት 40ና 50 ዓመታት መናፍቃን ሆም ብለው ቤተ ክርስቲያናችን ከነገረ ቅዱሳን ትምህርት እንድትወጣ አድርገዋታል። መጽሐፍ ቅዱስን አትሰብክም፣ መጽሐፍ ቅዱስ አትሰብክም፣ ስለ ክርስቶስ አትሰብክም ምናምን እያሉ ከዛ ለእነሱ ምላሽ ብለን ጥቅልል ብለን ወደ እነሱ ጓዳ ውስጥ ገባንላቸው። ዛሬ ነገረ ቅዱሳንን የሚሰብክ አይደለም። የቅዱሳንን ታሪክ ብትጠይቁት ግራ የሚገባው ሰው በጣም ብዙ ነው። እንደነ ወንድሞቻችን እንደነ ዲያቆን ዳንኤል ክብረት ያለ የበረታ በብዙ የደከመ ካልሆነ በቀር የቅዱሳንን ታሪክ ብትጠይቁ ታፍራላችሁ። ያ ብቻ ሳይሆን እኔ ነግሬያችኋለሁ። ለምሳሌ እዚህ ደብር የሚኖረው አብዛኛው ሰው ስለ አባታችን አብዬ እግዚ ብትጠይቁት ሀለ አይላችሁም። ስለ ቅዱስ መርቆሮስ ብትጠይቁት ሀለ አይላችሁም። ድርሳነ ኪዳነ ምሕረት ውስጥ ምንድን የተጻፈ ብትሉት ሀለ አይላችሁም። ታች ብትወርዱ በአታ የቅዱስ እንድርያስን የቅዱስ ኡራኤልን ማን ይነግረናል? ቅዱስ ቂርቆስ ብንሄድ የትስ ቦታ ብንሄድ ማን ይነግረናል? ቅዱሳን በገዛ በዓላቸው ርዕሱ ሌላ ነው። እግዚአብሔር ይስጣቸው። እንታ ኤልያስ ሁልጊዜ ስለ አብየ ጊዜ ለመርቆሮስ ያስተምራሉ እንጂ ድሮ እኮ በአብየ ጊዜ ክብረ በዓል ስለ አብየ ጊዜ ኮሽ ሳይል እኮ ነው የሚያልቅ። ለምን መድረክ ለሚወጣው ሰው አብየ ጊዜ ማን እንደሆነ አታስታውሱም? ያቋቋም ተማሪዎች ገና እንግዶች ናቸው፣ ገና የጎንደርን ቀለም አላወቁምና እና አብየ ጊዜ ተብሎ ትምህርት ሲሰጥ ሊቀ ሊቃውንት ሲያስተምሩ ቅዱስ ጊዮርጊስ የአመቱ ሚያዝያ ነው ጥር ላይ ያወራሉ። ታችሁ ነው አራ ግርማል አብየ ጊዜ እኮ የቦታ ስም ነው የሚመስለኝ ነበር እያሉ ማለት ነው። እንግዲህ የቦታ ስም አባጃሌ እንደሚለው ማለት ነው። ደግሞ አባጃሌም የቦታ ስም አይደለም፣ የፈረስ ስም ነው ሲጀመር። መቼም መመሬቱ ፈረሱ ትንሽ ይከብራል፣ ትንሽ ሙያ ሰርቷል ሰው ተሸክሞ እና እንዲያው ይሄ የመጣብንን በሽታ ለማስቀረት እግዚአብሔር ይመስገን እኛ አቅማችንን እየሞከርን ነው። እግዚአብሔር ይመስገን ዛሬ ነገረ ቅዱሳን ሰው ነገረ ቅዱሳን ሳንሰማ አኑልም የሚልበት ዘመን ደርሰናል። በሚሊዮን የሚቆጠር ሰው በዓለም አቀፍ ደረጃ ነገረ ቅዱሳን ሳልሰማ አኑልም የሚል ትውልድ እሱ ባለቤቱ ፈጥሯል። ሰው አይንቅም፣ በድንጋዩ በእንጨቱ ማድሮ ይሰራል ከፈለገ። እግዚአብሔር እናመሰግናል። ሀገር ውስጥ ግን ገና ነው። ለዚህ ደግሞ መሰረቱ ቤተ ጉባኤ ነው። ስንክሳር ይነበባል፣ ተነቦ ማለት ነው። ስለዚህ እስከቻልነው ድረስ በነገረ ቅዱሳን እንዴት እናስተምር የሚሉትን አንቀጽ በአንቀጽ አንድ ሁለት ሶስት አራት እያለን እየቆጠረን እንይ። እንዴት ነው ማስተማር የምንችለው የሚለው በመጀመሪያ ደረጃ አንድ ሰው ሲያስተምር ጸሎት አድርሶ መድረክ ይወጣል፣ ያማትባል፣ ፈጣሪውን ያመሰግናል፣ ሰላምታን ያቀርባል። ከዚች ላይ እንጀምር። ለነገረ ቅዱሳን ጸር ከሆኑ ነገሮች መካከል አንዱ እዛ የተቀመጠውን ሰው በሙሉ ዘርዝሮ መጥራት ነው። ይሄ ነገረ ቅዱሳን ጸር ነው። ሲጀመር መጥራቱ ነውር ነው እያልኩ አይደለም። አካሄዳችን ግን ጸር ነው። ምክንያቱም የአንዳንድ ሰዎች ስም በጣም ረጅም አሁን እንድርያስ አሉት የተባለውን ስምታችኋል አይደል? ብሎ 15 ደቂቃ ሰጥተው ነው ተላይ ስታውሰን በ15 ደቂቃ ማይሶትን ስም ጠርቼም አልጨርሰው ብለው እንዳሏቸው እንግዲህ ነፍሳቸውን ይማር አቡነ ጳውሎስን እንግዲህ አሉ ነው። መቼም የኛ ዘመን ነገር አሉ ነው አልነበረን ከሲኖዶስ ማለም አንከቶን አስቸጋሪ ነው። የእውነቴን ለምሳሌ መቼም እንዲያው የሰውየው ተከታይ መቼም አይኖርም እዚህ እርግጠኛ ነኝ። አሁን
እዚህ የወንቅ እሸቱ ሰውዬ እንዲሁ ይህ ክቡር ምናምናም ያድናቆቱን ቃል ትተን እንኳ ርዕሰ ባህታውያን ሊቀ አእላፍ ቆሞስ ዘማሪ ምናምን የሚያል ስም እንትኑ የዚህ ካሴቱ ላይ ስመለከተው እንደዚህ እንደዚህ አይነት ስም አይጠራ ግን እያልኩ አይደለም። መጠራቱ ለምሳሌ የጉባኤ መምህር ካለ የጉባኤ መምህር ይጠሩ። ምናልባት አስተዳዳሪም እሺ፣ ወይ ሊቀ ጳጳስም እሺ። እኔ የገጠመኝ ነገር ስላለ ብዬ ነው። ደብሩን አልነግራችሁም፣ እዚህ ጎንደር ነው። ሄጄ እዛ ላስተምር፣ አበው ሊቃውንት፣ ካህናት፣ መነኮሳት፣ ምእመናን እንዴት ዋላችሁ ብዬ ትምህርት አስተማርኩ። ከዛ አለቃው ተስፈንጥረው ሄዱ። ከዛ ገበዙም መቼም ታውቃላችሁ፣ መቼም ልጨኝነት ነው፣ ተከትሏቸው ሄዱ አቋርጠው ጉባኤውን። እና እኔ አልገባኝም። ትምህርት ሲጨርስ መጡ፣ ብዙ አገውን ተቀበሉ። ይሄው ቅዱሳንን የሚያቃልል ትውልድ ተፈጥሮብን። እኔ አልገባኝም መሆኑ እና ሐምሌ 2 ነበር። ታዲዮስን ያክል ሐዋርያ እንዴት በዕለቱ ትምህርት አይሰጥለትም? ልብ በሉ፣ ወቃሽ እሳቸው፣ ተወቃሽ እኔ። አንድ ዕለት ልንገራቸው፣ በነገረ ቅዱሳን በምድር ስጋ የለበሰ ሰው እኔ ሊወቅሰኝ አይችልም። ይሄ እንደ ትቢት ከቆጠራችሁት እንግዲህ ውሰዱት። በነገረ ቅዱሳን የኢትዮጵያ ሊቃውንት ተደምረው ሊወቅሱኝ አይችሉም። አንዱ ነው ተጨፍልቀው አይችሉም። ሀጥ ነኝ፣ ክፉ ነኝ። እግዚአብሔር ወላዲተ አምላክ ራሳቸው ቅዱሳኑ ከሰሩት ጠብታ የሰራ ሰው ካለ ይምጣ። ውሸት ነው። የእውነቴን በጣም ነው ያዘንኩት። መጀመሪያ ላይ አምላከ ታዲዮስ ወቀስከኝ። አይ ሌላ ቦታ ስለ ቅዱስ ታዲዮስ እኮ አስተምሬ አንድ ጉባኤ ጨርሶ የቅዱስ ታዲዮስን ዜና ስመጣ ምን አለኝ የጉባኤ አስተባባሪ፣ ዛሬ ነገረ ቅዱሳን ሳይሆን ዛሬ በንስሐ ጉዳይ ላይ የዩኒቨርሲቲ ተማሪዎች ስለሆኑ የዚህ ዶክተሬት ተማሪዎች ሊሰናበቱ ስለሆነ የሁለት ወር የንስሐ ስንቅ አደራ፣ የንስሐ ትምህርት ነው አደራ አለኝ። የቅዱስ ታዲዮስ ህይወት ላይ ደግሞ በጣም ያን ማግኘት የንስሐ ህይወት ያላቸው ሌሎች ቅዱሳንን ተራርቻ ያለው፣ ምክንያቱም የቅዱስ ታሪክ ሳላነሳኔ ትምህርት አያልቅም። ቅዱስ ታዲዮስን ግን በምን ምክንያት ላንሳው አልቻልኩም። እና ኋላ መጨረሻ ላይ ዋናውን አመጡት። እስቲ እንየዋቸው እኒን መነኩሴ። አሁን የኒን ስም ትምህርት ከመጀመር በፊት ቢጠራ ምን ችግር አለበት? በሰውየው ያመካኛሉ፣ እኔም ብጠራኝ የማይሉኝ ዝም ብሎ። በጣም አዘንኩኝ። ስማቸውን ብጠራ ታውቋቸዋል፣ ምናልባት የምታደንቋቸው ሰው ይሆናሉ፣ ሰባኪም አስተዳዳሪም ናቸው። እና አዘንኩኝ፣ ስሜ ሳይጠራ ብሎ ሰው እንደዚህ አካኪ ዘራፍ፣ ነውር ነው። ስም አትጥሩ ግን እያልኩ አይደለም፣ ግን የሆነ ነገር እንዳስለመደን ግን ተመለከትኩ። አያችሁ ቅዱሳንን ይልቅስ ሲጀመር ለምሳሌ ዛሬ አለ ካማተብን በኋላ እግዚአብሔርን አመስግንን፣ ድንግል ማርያምን አመስግንን፣ እጸ መስቀሉን አመስግንን፣ ከዛ ቀጥለን ቅዱስ ናትናኤልን በደንደራ ላይኛው ግብፅ የነበሩ 400 ሰማዕታትን፣ ሚናስ ዲያቆን ባህታዊን፣ አባ ሀርበጥ ላከያን፣ ቀርጢኖስና ሚስቱ የቅዱስ የስድሮስ ማህበርተኞች፣ በወራዊ በዓል ቅዱስ ቂርቆስ እየሉጣን፣ ቅዱስ ክርስቲናን፣ ቅዱስ ትንባ መሪናን፣ ቅዱስ ኤፍሬም ሶሪያዊ አፈበረከትን፣ ቅዱስ ሚናስ ግብፃዊ ሰማይትን፣ ይህን ብንጠራው ይሻላል። ግን ሊቃውንት አበው አይጠሩ እያልኩ ግን አይደለም። በሰላምታ ሰዓት ላይ አንድ ለነገረ ቅዱሳን ጠላት የሚመስለኝ አንዳንዴ ሰዎችን እንደ ጣዖት እናደርጋቸዋለን። እንደ ጣዖት እዛ የተቀመጡትን በህይወት የማልወደውን ነገር ልንገራችሁ። መላእክትን የመሰሉ ምናምን ክብረ በዓል ላይ እልል በሉላቸው። ውሸት ነው። አትመስሉ፣ በምንም አትመስሉ። ለምን እኔ እውነቴን ነው። እኔ ለምመን እንደዚህ አለል፣ ለእናንተ ግን ልበላችሁ፣ ለምን ይዋሻል? ምንም አትመስሉ። እንዲያው ዝም ብሎ ውዳሴ ከንቱ ምን ያደርጋል? ጸልዩላቸው ነው ሸለ እልል በሉላቸው፣ አጨብጭቡ፣ ሞቅ አድርጉ። ሶስት ጊዜም ነው ሲጀመር ለቅን ነበረ። ለምን ህዝቡ ሊቃውንትን አያውቅም፣ አያከብርም። ለምሳሌ አሁን ሰባኪውን ደህና ነው ያውቃል። ለምሳሌ አሁን እንተ ፍሬ ስብሐትን ብታይሆን ማን ያውቃቸው? ይህን ያህል እየደከሙ ማንም አያውቃቸው። ማን ለጥሬ ለቆሎ የሚላቸዋል? እንዲያው ተዉትና ደህና ኖት ብሎ እንኳ ለሰላምታ አሁን ጥቂት ሰው እያወቃቸው ነበር። ባይሆን በሽታ አስቸገራቸው። እና ይሄ አስፈላጊ ነገር አይደለም። ማስታወቅ ከተፈለገ ሌላ መንገድ አለው። መላእክትን መስለው 24 ሰዓት ምናምን ምንም ብርቅ አይደለም እንኳን 24 ሰዓት መቆም። እኔ ለምን መስ ልነን አትልመዱት፣ አትልመዱት በእውነቴ። ከዛ አንደኛ በነገረ ቅዱሳን ለማስተማር የመጀመሪያው ትልቁ ነገር የምንመርጠው ርዕስ በነገረ ቅዱሳን ለማስተማር ወሳኝ ነው። አንዳንድ ጊዜ ታያ ታውቃላችሁ፣ እሰማለሁ አንዳንድ ሰባኪ ሲያስተምር ርዕስ ይመርጥና እዛ በኋላ በጣም ወርቅ የሆነ ርዕስ ነው
ከዛም ይሰም ይጨብጦ ይጣፋል አንዴ ላይ አንዴ ታች አንዴ ሰሚን አንዴ ደቡብ ሙሉ ትምርቱ ተሰጥቶ ሲያልቅ እንኳን የተማሩ ያስተማሩ ራሱ ይሆነ ነገር የገባው ሳይመስል ያልቃል እኔ በግል ማለት ይገጥማቸዋል ማናችንም ላይ ሰው ሊታዘበን ይችላል ይሄ ምክንያቱ ምንድነው በርእሱ ልንነግረው ይፈልግነው ዋና ነጥብና ዝርዝር ነጥቦችን አለማስተዋል ከነገረ ቅዱሳን አንጻር የመጀመሪያ ማስተማሪያ መንገድ ትርጓሜ መር ትምህርት ነው ትርጓሜ ዘሪ ነግራል የመጀመሪያው አንደኛው ትርጓሜ መር ትምህርት ወይም ትርጓሜው በሚለው መንገድ ስለ ነገረ ቅዱሳን በነገረ ቅዱሳን ትምህርት ማስተማር ማለት አንዱ እሱ ነው ትርጓሜ ምንድነው የሚያደርገው ዘሩን ይነግራናል ይተረጉምልናል ሐተታና ምስጢር ካስፈልገው ሐተታና ምስጢር ይነግራናል ከዛ ለዛ ማጽኛ ታሪክ ካለ ታሪክ ያመጣል ባልካልፎ ሳምንት ላይ መሰለኝ የተነጋገር ነው የማቴዎስ ወንጌል 5:7 ያለ ነው በጣም ነው የምወደው ብፁዓን ማህሪያን የሚለው እና ምህረት ጋር ምህረት መንፈሳዊ ምህረት ነፍሳዊ ላይ መጥዋተርስ ነው ብሎ ስለ መጥዋተርስ ይነግረንና ለዚያ ማጽኛ ስለ ቅዱስ አንጢላሪዮስና ስለ እሁ ቅዱስ ይነግረናል ነገረ ቅዱሳን በደንብ ያጠናሶ ደግሞ በጣም ብዙ ይጨምርበታል ከፈለገ ስለ ብፁዕ ጴጥሮስ ሰሞን ስለፈለገ ከፈለገ ስለ ቅዱስ ጳውሎስ ሶርያዊ እነዚህ ራሳቸውን ይሸጡ ናቸው ስለፈለገ ከፈለገ ስለ ቅዱስ ዮሐንስ ኢትዮጵያዊ በምጽዋት ምክንያት መጨረሻ ላይ ራቁቱን ጉድጓድ ውስጥ ወድቆ የተገኘው አባት ይቻላል በትርጓሚው ርዕስ እናነሳለን ያን ርዕስ ባንደምታ በሐተታ በምስጢር በደንብ እናሰረዳለን ከዛ ህይወት ነክ ለሆነው ነገር ደግሞ ታሪክ ጠቅሰን እናስተምራለን አንደኛው ነው በትርጓሚው መንገድ ማስተማር የሚቀድመው ይሄ ነው አንደኛ ሁለተኛው ርዕስ እንመርጥና ያ የመረጥነው ርዕስ የምግባር ርዕስ ይሆናል ደህና ረፈዳችሁ የምን ርዕስ ይሆናል ለምሳሌ ትህትና መቼም አንድ ሰው ትህትና ብሎ ርዕስ አይመርጥም በጣም ይከብዳል ምክንያቱም ባህር ነው የቱ ተይዞ የቱ ሊለቀቅ ግን ትትናን የሚመለከት ከመጽሐፍ ቅዱስ አንደስ ለምሳሌ በሉ አግብርት ጽሩአን ነነ ሉቃስ ወንጌል 17:10 ካልተሳሳቱ ሊሆን ይችላል አሁን በሉ አግብርት ጽሩአን ነነ ብሎ ለርስ መረጠ ይሄን ትምህርት ለማስተማር መጀመሪያ ቁጭ ብሎ ያስባል በትትና መቼም ትትና ሌለው ቅዱስ የለም አቤተክርስቲያን ደና ረፈዳችሁ ትትና ሳይዝ መቼም መንግስተ እግዚአብሔር ይገባ ይገኝ መጀመሪያም ትቢት ኑሮ ቢሆነራው ስለመሰለ ቅዱስ ዞሲማስ ከኔ በላይ ማን ሲል ወስዶ ቢሄረ ብፁዓን በቢሄረ ብፁዓን የሶስት ዓመት ሕፃን ሲበልጡ ታሳየው እግዚአብሔር ቅዱስ ዞሲማስን ምክንያቱስ እዚያ ገር ለዞሲማስ ተመልክታችሁ ከሆነ እዚያ ገብቶ እንደኛ ዓለም መስሎት መጸልይ እዛ ያው ሰባት እግዚአብሔር ነው ዛውጪ ሰራ ነው በቃ ተፋቀሩ ነው እና ጸሎት ያቋረጡት ሲቸገር ሕፃናቱን አገልጋዮች ሰጡትም 3 ዓመት ሕፃን ናቸውና ሹማግሎች ሲመጡ አባዞ ሲመስከዋሎች ይልም ብሏቸው እየጸለይኩ ነው ምን ነው ይሏቸዋል እዛ ሕፃናቱ ሹማግሎች ይመጣሉ ሹማግሎች ደና ዋላችሁ ልጆች እግዚአብሔር ይመስገን አባታችን ዞሲ ማሳሉ ያቸው እንደነሱ ሀገር ይሉ እንደኛ ሀገር ግን አሉ ነው ምክንያቱም እዛ ዓለም ውሸት ይለም አሁን ማን በለጠ ከአባዞ ሲማስ ሕፃናቱ ወጥቶ ወይኔ ለካ እንዲኖርዋል ብለው አዘኑ ከዚያ በኋላ በገዳሜ ዮርዳኖስም ያሉትንም እንደዚሁ ተመሳዩ አባ ዳንኤል የግብፁ ቅጠል በልቶ 40 ዓመት የኖሩት ቢታበይ ወስዶ አኖሬዎስ ንጉሥን አሳያቸው አባ መቃርስ ትንሽ ትቢት ብትመጣባቸው ማንን ወስዶ አሳያቸው እነዚያን ሁለት እህትማማቾች በንባቸው እንግዳ እግር የሚያጥሩትን አባ አንጦንስ ጥቂት ተአብይ ብትመጣባቸው ማንን አሳያቸው አባ ጳውሊን የበላዩን እሳቸው ቀድሞ 20 ዓመት 30 ዓመት የኖሩትን እና በትህትና ግን በትህትና በጣም የሚታወቁ አሉ ከብሉይ ኪዳን በጣም ትሁት ቅዱስ ዳዊት ከዘመነ ሐዋርያት በጣም ትሁት ቅዱስ ጳውሎስ ሌሎቹን በጸናው መናገር ሁሉም ትሁታን ናቸው ከዘመነ አበው ወይም ከዘመነ ጻድቃን በጣም ትሁት ማን ነው መልካብዬ ግዜ ትህትና መቃርዮስ ሕፃን እንተ በውስጥ የተዋስመ ከሚለው አባ መቃርስ የአባ መቃርስን አልሰማችሁም እዚያ ምንኩስና ይሏን ብሎ ከመዝሙር አንተ ምን ታረግ መንታይ ነው ጻድቅ ብዬ ስቆበት ይላል ሰይጣን ነው ሰውዬ መስል ሁለተኛ ይመጣል አንተ ምን ታረግ መጣ ይለዋል አለምንቄ
ዝም ብሎ ትሄድ። በሶስተኛ አንተ ምን ታደርግ መጣለ ክርስቶስን አገኝ ያውኑ ይባስ ብሎ ሱቆበት ሄደ። አባ አባ መቃርስ ይህን በጸጋ አውቀው አንተ ሰው እያገኛ ያናገር አላዊ ያናገረኛል ምን ይልሃል? ምን ታደርግ መጣ እያለ ምን ትለዋል? መጀመሪያ ጸድቅ ብዬ አልኩት፣ ኋላ ለምንቅ ያልኩት፣ ኋላ ደግሞ ክርስቶስን አገኝ ብዬ። ታዲያ ምን አለ? ያውኑ ይባስ አለኝ። ስማ እንጂ ጸድቅ ብዬ የምትለው በዓለም ያለ ሰው አይጸድቅም? ዓለምን ንቅ የምትለው በዓለም ሆኖ ዓለምን መናቅ አይቻልም? ይባስ ብሎ ደግሞ ክርስቶስን አገኝ ብዬ የምትለው ክርስቶስ በገዳም ብቻ ነው እንደሚገኝ እና ምንድን ነው ይባላላቸው፣ ጠባዬ ቢከፋ ግብሬ ቢከረፋ ውሻ በሆነ ሰው ጋር መኖር ቢያቅተኝ መጣሁ ብሎ ነው። እሺ ብሎ ሳሄድ አንተ ምን ታደርግ መጣለሁ? ጠባዬ ቢከፋ ግብሬ ቢከረፋ ውሻ በሆነ ሰው ጋር መኖር ቢያቅተኝ ብን ብሎ እንደ ጥስ ሄድና ላይ ሆኖ ይህች የመቃርስ ናት ያንተ አይደለችም ብሎ ለዚያ ነው ትህትና እንደ መቅረስ። እና ሰው ስለ ትህትና ማስተማር ከፈለገ ያን ይመርጥና በርዕሱ ምክንያት የምግባር ርዕስ መርጦ ብዙ ሀተታ ሳያበዙ ራሱ የቅዱሳኑ ሕይወት ለሰው ትህትና ማስተማር ይችላል። ርዕስ መርጦ ከቅዱሳኑ ሕይወት ያን ያላቸውን መርጦ መንገር ሁለተኛው መንገድ ነው፣ በነገረ ቅዱሳን የማስተማሪያ። ሶስተኛው መንገድ በዓላትን መከተል። ዛሬ ቅዱስ ናትናኤል ነው። ለምን ሌላ ርዕስ ትኳትንልኛለህ? ስለ በቅዱስ ናትናኤል ተነስተ ጌታችን ሲመጣ ምንድን ነው እምቅድመ ይጸውእከ ፊልጶስ ርኢኩ ከበታሕተ ጸበለስ በቂ እኮ ነው። አንድ ከዚያ የቅዱስ ናትናኤል ሊሉት ወይም ደግሞ ነዋ ዘባማነ እስራኤላዊ ዛልቦ ጽልውት ውስጥ ልቡ ከወንጌል ወጣ ካለን ደግሞ አባር ከስሉ ሰላም ለከ ናትናኤል ዘቃና እስራኤላዊ ንጹሐ ልቡና ሐዋርያ ሐዲስ ሰናይ ርስእና ብለው ከተናገሩት አንዱን ቃል ምዝዝ አድርጉ። በነገራችሁ ላይ ርዕስ ባሕርይ የሆነው ርዕስ ሰነፍ ሰባኪ ይገለዋል። አሁን አንዳንድ ሰባካያን ሲሰብኩ ሰምታችሁ ከሆነ ርዕሱ ሲመረጥ ራ ምን ሊልበት ነው ያሰኛላል። ምንም የሌለው እንዲሁ ድፍን ነገር አይደል? ግን በብልት በብልቱ በስልት በስልቱ መንፈስ ቅዱስ እንደረዳው መጠን እየበለተ ያቀርበዋል። አይቸግርም። ከእለቱ በዓል ተነስቶ የእለቱን በዓል ምክንያት አድርጎ ከእለቱ በዓል ተነስቶ ማስተማር ሶስተኛው መንገድ ነው። እኔ የምጠቀመው እሱ ነው። በነገራቸው አመት ይዞ እስከ አመት እሱ ነው የምጠቀመው። ለምሳሌ ትናንት ምንድን ነው ያስተማርኩት? ገድለ ቅዱስ ጳኩሚስ ቅርሱ ነው። ገድለ ቅዱስ ጳኩሚስ እና የበዓላትን ተከትሎ ማስተማር ቤተ ክርስቲያን አበው። በነገራችሁ ላይ እንዴት እንደሆነ እስካሁን ድረስ አልገባኝም እንጂ ሃይማኖት አበው የየቀኑ ነበረ ይባላል። ማን እንዳጠፋው አላውቅም። ግጻዊ እየቀን ነው አይደል? ስንክሳሪ እየቀን ነው። ታምረ ማርያም እየቀን ነው። እንትን ብሎ ነው እንጂ ተዘበራርቆ ነው እንጂ እየቀን ነው። ታምረ ማርያም 365 እየቀን ነው። ሃይማኖት አበውም እየቀን ነበረ። ፍትሐ ነገሥት ራሱ እየቀን ነበረው ይባላል። እንደ ግጻዊ ማለት ነው፣ ለንባብ እንዲረዳ። ግን የት እንደገባ አላውቅም። እኔ እንዲሁ ብቻ በትውፊት መስማቴን ነው። ስለዚህ የየዕለቱን ይህን ስናደርግ የሚረዳን ምንድን ነው? ግጻዊው። ግጻዊው ለዕለት ከጳውሎስም ከመልእክትም ከግብረ ሐዋርያትም ከምስባክም እኔ በነገራችሁ ላይ ቅዳሴ ገብቼ በዋነኝነት መስማት የምፈልጋቸው እነዚህን ነው። ዋናው የዕለቱ የጳውሎስ ቅዱስ ጳውሎስ መልእክት ሲነበብ ለምንድን ነው ግን ይሄ የተባለው ማለት ስንክ። በነገራችሁ ላይ ግጻዊውን ያዘጋጁት ብዙ ሊቃውንት ናቸው። ለመጨረሻ ጊዜ ኢትዮጵያ ውስጥ ግጻዊ ያዘጋጁ አባት ማን ናቸው ከተባላችሁ መልአከ ብርሃን አድማሱ ጀንበሬ ናቸው። እንደው አይመስልም፣ ይገርመኛል። የመጨረሻውን ግጻዊ ማዘጋጀት ማለት ሙሉን ሳይሆን የከለሱት እሳቸው ናቸው። ትንሽ ጠጠር ያለ እውቀት ይፈልጋል፣ እንደምታውቁት የመንፈስ ቅዱስ እርዳታም ይፈልጋል። እና እዚያ የተጻፈው ነገር እንድናስተምርበት እንድንማርበት ከሆነ እኔ በነገራችሁ ላይ ግጻዊን ሰው አይጠቀምበትም፣ ለርዕስ መምረጫ አይጠቀምበትም። ምስባኩ አንዳንድ ጊዜ ምስባክ ስሰማ አለቅስ አለውኝ ይገርመኛል። ዕለቱ በዓል ከምስጢሩ ጋር አንደኛ ቅዱስ ዳዊት ይደንቀኛል፣ ሁለተኛ ይህን የመረጠ ሊቅ ይደንቀኛል። ከበዓሉ ጋር ያስማማው ልክ የቅድስት ማርታ ዕለት ላይ አርህውት ሊተ አናቅጸ ጽድቅ እባ ውስቴት ሆኖ ወግነ እደ እግዚአብሔር ዘአንቀጽ እንተ እግዚአብሔር ሲሰበክ አይግሩም። የቅድስት ማርታ ታሪክና ያ ምስባክ እንዴት እንደሚስማማ ዘማ ሆና ዘማ ናት፣ ብዙ ሰው አሳስታለች። እና የጌታ ልደት ቀን በዓል አከብራለሁ ቤተክርስቲያን ስትሄድ ዘበኛው አትገቢም፣ አንቺ እንዳንቺ የረከሰ አትገቢም ብሎ በር ይዘጋባታል። ሁከት ሆነ፣ ኤጲስቆጶስ ወጣ። ምንድን ነው ሲባል አላስገባም ማሪ። አዎ እውነቱን ነው። እዛ ልጆች እኔ ቅማሽ ላይ በጋር ምን ታደርጊ ነው የምትገቢ ይላት። ያን ጊዜ ነው እሷ እኮ እዛው ቃል በቃል አላለችም፣ ግን ቅዱስ ዳዊት የተናገረው ገጠመ። በር አይደል የዘጋባት የጽድቅ በሮችን። አርህው ሊተ አናቅጸ ጽድቅ
እባው ሴቱን ወግን ለእግዚአብሔር ባይገባኝም እንኳ ገብቼ ልገዛ። ለምን እግዚአብሔር ነው አይጠራት? ያዘበኛ በከንቱ ነው ይከለከል። ኋላ ምን አለች ይላል እዚያው ላይ፣ ምድራዊውን ቤተ ክርስቲያን እንደዚህ ዘጉብኝ ሰማያዊውንም እንዴታ ብላ ተጸጽታ እዚያ በኋላ የቅድስና ሰው ሆናለች። ዝሙትታ የማን ነው? አባታችን የቅዱስ አጋቢጦስ ቀን። አጋቢጦስ ምን ያደርጋል? ሽምብራውን ወይ ያገኘውን ነገር ይፈጨውና እህሉን ለብቻ ገለባ ገለባው ለቻ ገለባውን ለራሱ ይበላዋል፣ እህሉን ለአባቶች ያበላል። ዛሬ ደግሞ ምርጥ ምርጡ ለሕፃናት የተባለ ሁሉ ምርጡን ለራሱ ነው የሚፈልግ። ኋላ ገለባው ደግሞ ምቾ ተሰማው። ደህና አረፈዳችሁ። ኮቾሮ እየበላን እያለች ታማራላችኋል። ኧረ ኮቾሮም ሲደላ ነው ገለባ ነበር የሚበላው አባቶቻችን። ገበላው ደል ገለባው እየደላው ሲሄድ አመድ አመጡ፣ በአመድ እየለወሰ ይበላዋል በአመድ። ታዲያ ሊቁ ምን አለ? የዛን ቀን ምስባኩን ሐመደ ከመእክል ከማይኩ እና ቅዱስ ዳዊትም ይገርመኛል፣ ምስባክ የመረጠውም ሰው ይገርመኛል። እና ግጻዌውን መሰረት አድርጎ ማስተማር፣ የዕለቱን በዓል ተከትሎ ማስተማር፣ ይሄ ሶስተኛው የማስተማሪያ መንገድ ነው። አራተኛው የማስተማሪያ መንገድ ሙሉ የነገረ ቅዱሳንን ታሪክ የአንድን ቅዱስ ታሪክ አንስቶ ሙሉን መተረክ። በነገራችሁ ላይ ተግሳጽ የለው ይሄ፣ ዝም ብሎ መተረክ። አንዳንድ ቀን እንደሱ አድርጋለሁ። ተግሳጽ የለ ማለት ምንድን ነው? ለምሳሌ እንጀራውን አምጥቼ እዚህ አቀርበዋለሁ። ሁለት እድል አለ፣ ወይ ራስ ጉረስ ነው ወይ አጎርሰሃለሁ አይደል? ዝም ብሎ የቅዱሱ ታሪክ ይተረካል፣ ዝም ብሎ ይተረካል። ከዛ ሰማዩ ራሱ ይውሰድ። ለምሳሌ አቡነ ተክለ ሃይማኖት ለእናንተ ብትሆኑ፣ ለምሳሌ የአቡነ ተክለ ሃይማኖትን ታሪክ እየተረኩላችሁ፣ ይሄ ለምእመን አይሆንም ለእናንተ ነው የሚሆን። አቡነ ተክለ ሃይማኖት ተጋድለው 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 እድሜያቸው 70 ዓመት ሲደርስ አዘኑ በጣም በወንጌል አገልግሎት ከኢትዮጵያ እስከ ኢየሩሳሌም ኢትዮጵያን በአራት አቅጣጫ በአንድ በቀናች ሃይማኖት አጋንንትን እያሰሩ አቆሟት። ተክለ ሃይማኖት ፀሐይ 70 ዘመን ሲሞናቸው አዘኑ። የት ላይ ነበሩ? ግራሪያ ደብረ አስቦ አካባቢ። ጌታ ሆይ ለሌሎቹ አብርቼ እኔ ጨለምሁ፣ የሌሎቹን ሕይወት አጣፍጬ እኔ አልጫ ሆንኩ፣ ጌታዬ ገንዳ ሆንኩ አይታይህም አሉ። ተግሳጽ የለው ይህ ነገር። ታሪካ ምነገራችሁ አሁን ለእናንተ ማብራሪ ያስፈልጋችኋል፣ ያስፈልገዋል። ለሌሎቹ አብርቼ እኔ ጨለምሁ፣ የሌሎችን ሕይወት አጣፍጬ እኔ አልጫ ሆንኩ፣ ጌታዬ ገንዳ ሆንኩ። ገንዳ እንስሶች ይጠጡበታል፣ ሲጠጡበት ይኖራል እንጂ እሱ አይጠጣም። ኋላ ቆይቶ ይነደላል፣ ይለብጡታል፣ ይነደላል፣ ይለብጡታል። ኋላ አገልግሎት ውጭ ይሆናል፣ ይፈለጣል፣ ወደ እሳት ይጣላል። መቼም የተማራችሁ ናችሁ። የሁሉ ሀተታ ያስፈልገው ማለት ነው። ወደ ሀተታው እንግባ። ሀተታ ተግሳጽ የሌለው ትምህርት፣ ዝም ብሎ ራሱ ታሪኩ የቅዱሳን ታሪኩ በራሱ ትምህርት የሆነ ማለት ነው። አልተለመደም አይደል? ብዙ ግን ብዙ ጊዜ እንጠቀምበታለን እኛ። ገብቷችኋል? ገንዳ ማለት እናንተ፣ እኛ ውስጥ ያለው የሚጠጣው ነገር ቅዱስ ቃሉ፣ ጠጮቹ ከብቶች፣ እንስሳቱ ምእመናን፣ እነሱ ይጠጣሉ፣ እኛ እንጠጣም። ታውቁታላችሁ። ቆይቶ እንደምንደል በደል ኃጢአት ትመጣለች፣ ትምክህት ትመጣለች፣ አጓጉል ነገር ትመጣለች። እንደ ዘመኑ ሰባኪ እንደመለበጥ በረድኤቱ እግዚአብሔር ይችለናል። አንድም ወይ ደግሞ ልብ ሰጡ እንሳገብ ኋላ ብለን ብለን ኋላ መጨረሻ አገልግሎት ውጭ እንደመሆን ወይ መካድ ነው፣ ይሄ እግዚአብሔር መውጣት ነው። እንደ መፈለጥ ሞት ነው፣ እንደ መማገድ ገሃነመ እሳት ነው። ከዚህ ሁሉ ሀተታ ሳይገቡ ግን ታሪኩ በራሱ ይነግራል። የቅዱሳንን ታሪክ ዝም ብሎ መተረክ፣ ይሄ ምን ጥቅም እንዳለው ታውቃላችሁ? አንደኛ የእኛ እጅ ሲገባበት ረድኤት ይርቃል። ከተቻለ መጠን የእኛ እጅ ሳይገባበት እንደወረደ ዝም ብሎ ታሪካቸው መነገሩ እንደወረደ መንገር። ሁለተኛ ነገር ከቃል ኪዳን ያሳትፋል። ቅዱሳን ስማቸው ዝም ብሎ ከተግሳጽ ጋር ሳይሆን ዝም ብሎ ቅዱሳን ታሪካቸው ሲተረክላቸው ይመጣሉ። በዚህ በገድለ አባ ሲኖዳ አለ ብሎ ድርሳነ ሚካኤል ላይ እንደሚለው ወይም በገድለ ቅዱስ ብስንዲዮስ ላይ እንዳለው ዝም ብሎ ታሪካቸው ሲተረክላቸው መጥተው ቁጭ ይሰማሉ። በተለይ ቤተ ጉባኤ የሆነ እንደሆነ አውደ ምሕረት ላይ ይመጣሉ፣ ይወዳሉ ያለምንም ምክንያቱም ከተነሳማ መሀል ላይ ወቀሴታ ምናምን ሊመጣ ነው። አንዳንድ ጊዜ ህዝቡን ብቻ ሳይሆን አንዳንዴ ሳት ሲለን ማንንም እንወቅሳለን። ቅዱሳን ራሳቸውንም እኮ እንወቅሳቸዋለን አይደል?
እንዲያርጎ ጳውሎስ አሳዳጅ ነበር እና በጣም መቼም ለመንቀፍም ባይሆን ያቺ መልካስላሴ ላይ ነው ወይስ ቅዱስ ጴጥሮስና ቅዱስ ጳውሎስን የገለጸበት ምግር ስቅቅ ይለኛል ተወፈ መርሆ የማነ ጴጥሮስ ከሃዲ እንዘሚ እ መልካስላሴ ነው አይደል ያው የመንፈስ ቅዱስ ድርሰቱ ነው ነው እንጂ የዘመኑ ሰባኪ ነው ተጣላው ነበር ጭንቅ ይለኛል የማነ ጴጥሮስ ከሃዲ ወምንድን ወሐዋርያ ኮነ ጳውሎስ ወመምህር ወንጌል ኮነ ጳውሎስ ሰዳዲ እውነት ነው እኮ እውነት ነው በነገራችሁ ላይ አንዳንዴ ታውቃላችሁ ደግሞ እሱ ቅዱሳንን ጨርሳችሁ አትንኩ ነው የሚለና ምን ብሎ የሚያማኝ ሰው እንዳላውቃለም ጥንቃቄ እንዲደረግ ስለመፈልግ ከማክበር ጋር እንዲሆን አይታችሁ ከሆነ ቅዱስ ዮሐንስ አፈወርቅ በቅዱስ ዳዊት ላይ ሲያስተምር በጣም በጥንቃቄ ነውና አንደኛው መንገዴ ነው ዝም ብሎ ያለ ተግሳጽ ያለ ሐተታ አለ የራሱ አንድ መንገድ ነው አራተኛው መንገድ እሱ ነው አምስተኛው መንገድ ከቅዱሳኑ ህይወት ካንዱ ቅዱስ ህይወት ላይ ትመርጣላችሁ ቀድም ያልኩኝ ርስት መርጡና ከተለያዩ ቅዱሳንን መሰብሰብ ለዚያ ምግባር የተመቹትን አሁን ደግሞ ካንዱ ቅዱስ ህይወት እናንተ ያስተማርኩት ለምሳሌ የቅዱስ ጳኮሚስ ሰባት መሰረታዊ ተጋድሎች ከኛ ህይወት አንጻር ነው በቃ የቅዱስ ጳኮሚስ ሰባት ተጋድሎ የተጋድሎ ህይወት ከኛ ህይወት አንጻር ከቅዱሱ ታሪ ይሄ ተክሳጽ ያለው ነው ከመጻፍት ጋር ምንድነው የምታደርጉት መጀመሪያ የቅዱሱን ተጋድሎ ተነግሩና ይሄ ከመጻፍ ቅዱስ አንጻር ምክንያቱም መናፍቃን ምንድነው የሚሉት የቅዱሳንን ገድል ከመጻፍ ቅዱስ ጋር አይገጥምም አይደል የሚሉት እንዴት እንደሚገጥም ማሳየት የመጀመሪያው ነገር ከዚያ ቀጥሎ የቅዱሱን ተጋድሎ ተናግሩ ቅዱሱን ማመስገን ከዛ በሶስተኛ ከቅዱሱ ተጋድሎ አንጻር የራስንና የምእመንን ህይወት ለክቶ ተክሳጽን ማቅረብ ይሄኛው መንገድ አንድ ነው በነግራችሁ ላይ 1 2 3 4 የምንላቸው በየብልቱ የሆነ ነው እንጂ ተክለል ብታደርጉት አንድ መሆንም ይችላል ያሁን ይሄ 1 2 3 4 ይያልኩም ቆጥረው ስለዚህ አንደኛው መንገድ ይሄ ነው ከአንድ ቅዱስ ህይወት ተነስተታችሁ ከዛ ቅዱስ ህይወት ላይ መረጥ መረጥ ለምሳሌ ከአቡነ ሀብተ ማርያም በተመረጡ አቡነ ሀብተ ማርያም ከሳቸው ተጋድሎ ውስጥ ማስተማር ከፈለጋችሁ የመጀመሪያው እናታችን ቅድስት ዮስቴና ናት እናታቸው ጋብቻዋን ተታ በራ ሄደች መነነች እሷ ስለ እግዚአብሔር ፍቅር ነው ግን ባህታው ያገኛትና ተመለሺ ያንቺ ፍሬሽ በአለም ነው ቅዱስ ልጅ ተወልጃለሽ አላት የዘመኑ ሴት ቢሆን እሰውት እ ደሞ እንደዚህ ይባላል ሰው እግዚአብሔር ፈልጎ ሲመጣ አይደል የሚባል እንደዛ ነው የሚሉ አይደል ምን አይነት ክፎች ናቸው አይሚባል ለደገሩ የዘመኑ ሰው ብቻ ሳይሆን አባትና ነፍሳቸውን ይመርታውቋቸው አላችሁ እዚህ ጉባኤ መምህር የነበሩት እዚህ የፍታ ንግስት መምህር ነበሩ ብሎ ያተም ያስገዘሉ ነበርና አባትና ሲያጫውቱኝ ስለ ህይወታቸው ምን አሉ ገና ልጅ ይያሉኝ አሉ ጎንደ ተክለ ሃይማኖት ለማር ሲሄድ አንድ ግሁስ አገኘኝና አተ አሉኝ ምን ይወዴት ይድክ ነው ምንዳኔ አልኳቸው ትምርትና ምንዳኔ እንዳት ምን ንግር ያለው ሶስ ፍሬ ያለ አብራክ ላይ ወዲኛ ምን ክፉናቸው ደሞ ሰው ለማንን ሲብል እንደዚህ ይባላል ብዬ ትቻቸው ይባላል 56 አመት በትምርት በምን በምን ኋላ አንድ ወቅት አሰኛቸውና ገዳም ለገዳም ሲዞሩ ለምን ቤተሰቦችን አልጠየቅም ብሎ አገር ቤት ቢወዱ ግጥም አርገው አስረው ሚስት ለሊታ ይቆ በይውልበት ሶስት ወልዶ ይሄው አረፈ እንደም ይገርማቸው አራተኛ ወልዱና ደነቀጥኩኝ ያ ቦታን ቤት ይለውጣል ወዲያው ሞተ ሶስቱ ግን አሉ እና አሁንኛ ጆዚዮኛን ሁሉ ይደለ ትንሽ ዜማውን ሆነ ሰዓታት በጣም ዜማቸው ከበር ነው የጎን ተክለ ሃይማኖታቸው የጥንቱ ስለሆነ አባህሩን ያስተማሯቸው አባህሩ ይመችን በዝና ታውቃላችሁ እንታትና አባህሩ ተማሪ ናቸው እና አንዳንድ ጊዜ እና ይሄ ትልቅ ትምህርት ነው አይታችሁ ከሆነ አሁን እኔ ጋር ብዙ ወጣት የሚጣላ ምንድነው መተው መመንኮስን ፈልጋለን በተለይ ከውጪ መጥላችኋል መመንኮስ ነው የምትፈልጉው እሺ ጥሩ ባለሙናችሁ 3 አመት ማዛችሁ ነገር ፈጽሙ ገና 3 አመት ስትሏቸው ነው ብን የሚሉ ጭንቅላታቸው 3 አመት ሰሌን ያነጠፋችሁ ተኙ በቀን አንድ ማይድ ተመገቡ 7ቱን የጸሎት ጊዜያት አታስተውሉ ክፉ ቢናገሯችሁ ክፉ በጎ ቢናገሯችሁ በጎ አትመልሱ እቺን 3 አመት ስሯት ከቻላችሁት ሄዱ ካልቻላችሁት ታገባላችሁ ከዛ እኔ እንደዛ ብዬ ካልኳችሁ ልጅ ከበለ 16 የነበረች አንዲት ልጅ ምን ክፉ ነው ብላኝ ነው መሰል በልባ ወጣ ይትሄዳለች ገዳማን እንጃ ተቀብሎ እንደ አመክሮ ያርጉላት ቆብ አላውቅም ስልክ ይደወላል አነሳለሁኝ ምንድነው እንዴ ተከረሙ ዛሬ መስክ አስተዋውሱኝ አረ እንጭራቴን እንትን አስተዋውሳለሁ ማን ነሽ
እንደዚህ ብዬሽ ብዬውት የነበረው እና ምን ተፈጠረ? አገዳም ነኝ እንዳት እጅ ብዬሽ ነበር አይደል? አአ እኔ እንዴት ሰው ለምንን ሲል እንደዚህ ይባላል ብዬ ሄድኩኝ። አሁን ምንድነው? ተቃጠልኩ። ሌላ አይደል? አሁንም መክርሽን ትሰሚኛለሽ? ይላል። አዎ ግን መቼም እሱ መክር ይከብዳል። ያው ብሶ በነገራችሁ ላይ ያው ጨካኝ ነው የሚያረጋኝ መክር ያከብዳል። እኔ አላከብድም። ወነቷ የትም ብንሄድ አናመልጣትም። አመክሮ ነው ምንኩስና ነው አልኳት። አመክሮ ነው አለች። ውጪ ተመለሻውን ወደ ዓለምሽ ውጪ። አራ እንዴት ብዬ ታጥቤ ጭቃ? አሁንም በራስሽ አመለካከት አትመኪ። ታጥቤ ጭቃ አትበኝ። እዳ እንኳ ቢኖር በመክርሽ ነገር እኔ ነው የሚጠይቀኝ እግዚአብሔር። ነይ ተመለሽ። አይ እንዴ ያለ መከራ አልፈልግም። በሉ ደና ይሁን ብላ ዘጋች። ደና ሁን። አስቸጋሪ ነው ሰዎች። ይሄን ያልኳችሁ ለምንድን ነው? ከዚች ቅድስት ዮስቴና እናት ከዚች እናት ምክር ተነስቶ እሷ ነው አባቴ ይፍቱኝ እሺ ብላ ተመለሰች። አበው ሲያዙ እሺ ሚሉ የዘመን ትሉ ትልቁ በሽታ ታውቃላችሁ። ገዳም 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 ነው የሚያሰኝ። ገዳም ገዳም አንድ ሁለት ልንገራችሁ። መነኮሳት በዓለም ስለመጣችሁ እንነቅፋችኋለን አይደል? ምእመን ገዳም ሲል ለምን አይነቅፍም? ሁሉም ቦታ አለው አይደል? በቃ ለተልእኮ መነኮስ ዓለም ይመጣል አይደል? ለተልእኮ ለትምህርት ይመጣል አይደል? አንድ ሰውም ገዳም መሄድ የሚችለው ጉዳይ ኑሮት ካልሆነ በቀር ዝም ብሎ ይሄ መንፈሳዊ ጉዞ እየተባለ ግር ብሎ ገዳም ታውቃላችሁ አይደል? ገዳማት በሙሉ መናህንያን የመንፈሳዊ ጉዞ በሚደረግበት ጊዜ እንደሚጠፉ ታውቃላችሁ። አይገኙም እኮ። አንድ ደግ እግዚአብሔር ሰው ነበር 2010 ላይ ያረፉ ጣራ ገዳም የነበሩ ልጅ ያሉኝ ገዳም ለቃል ኪዳኑ አንድ ጊዜ ከጥንቃቄ ጋር በጣም በጸሎት ተግተህ ካልሆነ በቀር ከአንድ ጊዜ በላይ አንድ ገዳም አትሄድ ብለውኛል። ምክንያቱም ገዳምን አንድ ጊዜ መሄድ የሚገባው ገዳምን የረገጠ የሚል ቃል ኪዳን አለ። ከአንድ ጊዜ በላይ ግን አትችልም። ቦታ አይደለም እሱ። ምን ልትሰራ? ለትምህርት ከሆነ መናንያንን መስለ ግባ፣ አሊያ ግን አትችልም። ይሄ ትምህርት ነው በራሱ እና ከአንድ ቅዱስ ህይወት ላይ መረጥ መረጥ አድርጎ ምግባራትን ሃይማኖትን ማስተማሪያ ይሆናል። ይሄ አምስተኛው መንገድ ያለው መሰለኝ አይደለም። ከዚያ ቀጥሎ ሌላኛው ስድስተኛው በቅዱሳን ህይወት የማስተማር መንገድ አልተለመደም፣ ግን ቢደረግ ደስ ይለኛል። እኔ አደርገዋለሁ። የንባብ ትምህርት ታውቃላችሁ? አሁን ተጋብዛችሁ ሄዳችሁ አነበባችሁ አነባችሁ ብትወርዱ መቼም እዛ ያለ ሰው ምን ነካቸው ምናምን የሚላችሁ አይደል? እኔ ግን አስተለምጄዋለሁ። በወር ወይ በሁለት ወር አንዴ አንብቤ ትምህርቱን ይጨርሳሉ። ምንም ነገር ሳለን ንባብ ብቻ ገልጬ የአባታችን የአብርሃምን ታሪክ ላነብ ይችላለሁ መጽሐፍ ቅዱስ ላይ፣ ወይ የኢዮብን ታሪክ ላነብ ይችላል የሆነ አንቀጽ፣ ወይ ከቅዱሳን ገድል አመጣል። ለምሳሌ ባለፈው ገድለ ቅዱስ ፍቅጦርን ከዳሩ እስከ ዳሩ አነበብኩት። ሰው እንቅልፍ እንዳያንጎላች መቼም ንባብ ከስብከት ይልቅ ትንሽ ለእንጉልቻ ይዳርጋልና። በነገራችሁ ላይ የማስተማር ስልት እኮ ጥንታዊ ነው የነበረ ነው። በየቤተ ክርስቲያኑ ገድል እየተነበበ ጸበልታች ተቀምጧል አይደለም? እሱ እኮ ነው የማስተማር መንገድ። ችግሩ ገድሉ በግዕዝ ስለሆነ ግዕዝ ትውልዱ ስለማይሰማ ያው መደናቆር ነው ችግሩ። ፈውስ ይሆናል፣ ትምህርት ግን አይሆንም። ስለዚህ የንባብ የሚባል ትምህርት አለ። የንባብ የሚባል ትምህርት በማንበብ ማስተማር። እኔ ስድስተኛው የማስተማር ስልት ብዬ ማለት በነገራችሁ ላይ የምነገራችሁ አበው ሲያደርጉ ያየዋቸው በቤተክርስቲያን ታሪክ የነበሩ አባ አብዛኛው ጊዜ ምን ልጠቀምባቸው የምችላቸው ናቸው። አንድ የመጨረሻውን ሰባተኛውን ከማምጣታችን በፊት እዚቹ መሀል ላይ ሳልዘነጋት አንዲት ነገር ልናገር። እዚህ ባለፈው አንስቼላችሁ ነበር፣ ስናስተምር ቅዱሳን ስህተት ስናገኝባቸው ምንድን ነው ማድረግ ያለብን? በመጽሐፍ ቅዱስ ከሆነ አባታችን አዳም፣ አባታችን ኖህ ሰከረ የሚል የመጽሐፍ ቅዱስ ታሪክ ስላለ፣ አባታችን ያዕቆብ አባቱን አጭበረበረ የሚል አንድ ሰባኪ ምን ሲል ሰማሁት፣ እሱ አባቱን አጭበረበረ ልጆቹ በፈንታው እሱን አጭበረበሩት ብሎ ሲናገር ሰማሁ። በነገራችሁ ላይ አንደኛ ነገር ቅዱስ ያዕቆብ አባቱ ይስሐቅ አይኑ ተሰውሮ እያለ ያን ያደረገው እሱ አልነበረም፣ እናቱ ናት። ርብቃ ናት፣ ቅድስት ርብቃ። ርብቃም አልነበረችም፣ መንፈስ ቅዱስ ነው። መንፈስ ቅዱስ ነው፣ ጥበብ እግዚአብሔር ነው። ለምን የዚህ ሁሉ ነገር መነሻ በኩርናው እኮ አስቀድሞ ተሽጧል።
በኩርና የሌለው ምርቃት ወዴት አለው? ምን በኩርና በኩርና ትለኛለህ? ሙሉ በመስር አልሸጠው ተሸጧል እኮ። ስለዚህ ለያይቆ ምርቃቱ ይገባል። ስለዚህ መንፈስ ቅዱስ እናታችን ቅድስት ርብቃን አነሳስቶ ምርቅ በረከቱን ቅዱስ ያዕቆብ እንዲወስድ አደረገ። እሱ ስላጭበረበረ ልጆቹ አጭበረበሩት ያላል። አርዌ እኩይ በልኦ ብለው ዮሴፍን ሽጠው ደግሞ አይኑ እንዲጠፋ አድርገውት የለ። በእርግጥ ፍትሐ እግዚአብሔር ውስጡ ላይ እንዳለበት እናያለን። በሆነ መንገድ ግን እሱ ስላጭበረበረ አጭበረበሩት። ሎሙ ስብሐት እንዴት ብሎ በነገራቸው። ይሄ ሎሙ ስብሐት ከአባቶቻችን የወሰድኩት ነው። ለፈጣሪም ለእግዝእትነ ማርያም አጓጉል ነገር ሲነሳ እኔ አንድ ሰው መድረክ ላይ እያስተማር ሲነቅፍ ከሰማው ለከ ስብሐት እግዚአ ቅዱሳን ምንድን ነው ደግሞ? ቅዱሳን ከሆኑ ለክሙ ስብሐት፣ በሩቅ ሎሙ ስብሐት፣ ለኪ ስብሐት፣ ስብሐት ለኪ። በባህሪ ለፈጣሪ እንደምንለው ስብሐት ለከ እንደምንለው፣ ለከ ስብሐት እንደምንለው፣ ሎቱ ስብሐት እንደምንለው፣ ለቅዱሳን በጸጋ ሎሙ ስብሐት እንላለን። አጓጉል በአጓጉል ነገር ሲነሱ ከዚያ ወረድ ብሎ ማን ነው ተነቃፊው? ቅዱስ ሙሴ በዚያች በመሪባ ውሃ። ከዚያ ወረድ ብሎ ማን ነው ተነቃፊው? ቅዱስ ዳዊት። ከዚያ ወረድ ብሎ ማን ነው? ከዘመነ ሐዋርያት እነ ቅዱስ ጴጥሮስ እነ ቅዱስ ጳውሎስ። አስቸግ ብሉይ ኪዳን ይረሳውታል። ነቢዩ ቅዱስ ዮናስ። እንዴት ነው ስህተቱማ? መነገር ይነገር። ግን ቅድም ብያቸዋለሁ፣ ሰውን ስንመክር እንኳ መጀመሪያ እናመስግነው አልተባለም? ደህና አረፈዳችሁ? ተኛችሁ? በጣም እንዴት አረፈዳችሁ? እኔው የሁለት ሰው ድምፅ ነው የሚሰማኝ። እንዴት አረፈዳችሁ? ቅድም ተናግረናል አይደለም? ሰውን መጀመሪያ እናንተም ትላላችኋል በመጽሐፍ። የትኛው መጽሐፍ ላይ እንዳለ አላውቅም፣ ግን ወድሶ ለሰው በዘ ኢኮነ በዘኮነ አይደለም በዘ ኢኮነ ድሎቱ ነው። አንዳንድ ጊዜ በር ለመክፈትም ይሆናል እኮ። እና መጀመሪያ የሚቀድመው ነገር ያን ቅዱስ ማመስገን ወይስ ከስህተቱ ነው የምንጀምረው? ለስህተት መኑ ይልየቧ ብሎ አሁን ትምህርት የጀመረ በቅዱስ ዳዊት ሄዶ ጉብ ነው የሚል የቅዱስ ዳዊት ስህተት ላይ ክብሩን ተናገር እንጂ መጀመሪያ። ምክንያቱም የምታስተምረው ተማሪ የምታስተምርለትን ቅዱስ ይንቀዋል። ራ ለካ እንደዚህ ነው። ምክንያቱም አንድ ቀን ገጥሞኛል። እዛ አርማጭሆ እያለሁኝ እኔ ማን ሲያስተምር እንደሰማች አላውቅም። ትመጣና ደህና ዋልክ ትለኛለች። እንደ ቤተሰብ እንቀራረባለን። እግዚአብሔር ይመስገን። ቅዱስ ዳዊት 77 ሚስት ነበረው አይደል? አይደል ነው ታውቃላችሁ። አማርኛ ጸየፍ ነው። አይደል ማለት ማህተም አድርግልኝ፣ አረጋግጥልኝ ነው። ከአንተ ማረጋገጫ ፈልጌ ያለው ወይ እንደዚህ ሲባል ሰምቼ እውነቱን ንገረኝ። አንድ ነገር ቅዱስ ዳዊት 77 ሚስት ነበረው አይደል? ደግሞ በቅዱስ ዳዊት መጠች ነው በሌለውን በመጠች እንዲያው ልጅ የምንተመኘው ልጅ በሆነች እንዲ ትንጠርቻ እንደዚህ በጥፊ እንዲ በመታት ራሱ አድርካ ምን ችግር አለሁ? ጠቅስላሉ። ለዚያም ጠቅስ ደግሞ ምን ይጠፋል? ሙልጭ አርጋሰቹ ሰውን ተሳደቡና እንዴ ሲሏችሁ፣ አይ ዝልፎ ለጠቢብ ይላል መጽሐፍ ችግር የለውም። ኮራ ኮራ ትሉና አንተ ይሄ እኮ መጽሐፍ አይ አይነቅፎም። ኢታት ትርሰ ከለብ ሲያብድ ይላል አይነቅፎም፣ ችግር የለውም። ለዚህ ደግሞ ቀጥቅጥ መዘራየት ውልሃ ጠውለኩኝ ብሏል ራሱ ዳዊት ጠቅሰ። ልክ ጌታ አስፈጅቶ የነበር ዳዊት ደርሶ አተረፈኝ እንዳለው ሰውዬ ጨጓራዬ ባፌ ሊወጣ ደረሰ፣ ሄጄ ቤት እንዴት ብዬ ልተኛ? ያው እንደምታውቁት አልወድም እኔ እንዲህ ነገር አልችልም። ደግሞ በቅዱስ ዳዊት ጨርሶ ኋላ ሰባት ሰዓት እስከሚሆን ድረስ ጨጓራዬ ሲያጓጉረኝ ቆይቶ ሰባት ሰዓት ላይ እንቅልፍ ወሰደኝ፣ ተኛውኝ። በማግስቱ መጣች፣ ይቅር በልኝ አለች። እኔ ምን ይቅር ልሻለሁ? ይቅርታ የምጠይቅበት ጠይቄ እንጂ አልኳት። አይ እሱማ ይቅር ብሎኛል፣ አንተ ይቅር በልኝ አለች። እንዴት አወቅሽ አልኳት። እንቅልፍ አልወስደኝ አለ። እና አራት ሰዓት ነው እንደዚያ የጀመርኩ፣ 77 ጊዜ አቡነ ዘበሰማያት ደግሜ በ77ኛው ሌሊት 7 ሰዓት ላይ እንቅልፍ ወሰደኝ አለች። እኔንም እንቅልፍ የወሰደኝ ሰዓት ነው። እሱማ ይቅር ብሎኛል። በይ ቅጣትሽ ከእኔ ጋር የዘላለም ነው። ለብቻ አስተምራት ነበረ ነግረ ቅዱሳን ትምህርት ለዘላለም ለብቻሽ አላስተምርሽ። ከጉባኤ መጥሽ ተማሪ የቅጣትሽ ነው ለዘላለም። ኋላ ቆይቼ ሳስቡ ግን ይህ እንዲህ ብሎ ያስተማረ ማን ነው? አያችሁ ምዕመን ምን ይዞ እንደሚሄድ።
ነገረ ቀደም አዳም ብሎ አንጠርጥሎ የሚጠራው በእናንተ በእኛ ምክንያት አይደል? አባታችን አዳም ቅዱስ አዳም የሚል አለ? የለም። ከክብራቸው እንጀምር። በነገራችሁ ላይ በተጋድሎ አባታችን አዳም የሚበልጥ ቅዱስ በአለም ተፈጥሯል? እግዝእትነ ማርያም ውጪ አለ? ገብረ መንፈስ ቅዱስ ጻድቁን እንኳን ከአባታችን አዳም ጋር አናነጻጽራቸው። በአንድ ስተቱ ይህን ያክል መከራ ምንድን ነው? ገድለ ጳኩሚስ ላይ ምንድን ነው የሚለው? ያች እንደ ንብ ቀፎ ወረዋት የነበሩት አጋንንትን ወደሱ ወስዶ ሲጋደል እንሂድ እንሂድ ተባሉ። አይ ተው እንጂ እንግዳ እኮ ውሎ አድሮ በልቶ ጠጥቶ ተስተናግዶ ነው የሚሄድ ሲላቸው ምን አሉት ነው የሚል? ከገነት ካስወጣ ነው ከዚያ አርበኛ ከዚያ ከአዳም በቀር እንዲህ ያለ አርበኛ አይተን አናውቅም ብሏል። ማንጻሪ ያደረጉት አባታችን አዳም ነው። አሁንም ምትይዙልኝ ቅዱሳን ስተታቸው አይነገራለም። ስተታቸውንማ መጽሐፍ ቅዱስ ጽፎት የለ። ግን በክብራቸውን ጀምር። ከዛ ስተታቸውን በጥንቃቄ እንናገሩ ማስተማሪያ እንዲሆን። እነሱን በመውቀስ ሳይሆን አስተካከል ተማሪውን በመውቀስ አስተካከል ተማሪውን በመውቀስ መጨረሻ ላይ በማመስገን እንጨርሰው። ክብራቸውን ገልጠን እንጀምር። በስተታቸው እናስተምር። ክብራቸውን ገልጠን እንጨርስ። እቺን አትስልቶ ቅድም ሳንድዊች አልኳችሁ ለዚህ ምናልባትም ይሰራል። ከዛ የመጨረሻው ሰባተኛ ማስተማሪያ መንገድ ነገረ ቅዱሳንን በራሱ ነገረ ቅዱሳን ማለት ታሪኩን አይደለም፣ ስለ ሕይወተ ቅዱሳን ታሪክ ሳይጠቅሱ ማስተማር በራሱ ስለ ቅዱሳን ማስተማር ነው። የነገረ ቅዱሳን ትምህርት ብሎ አስተምሮ አለ አይደለም? ለቅዱሳን ምስጋና ይገባል አይገባም? ምን ራይ ሰማኝ ይህን የመመኑ ቢሆን ይገባል ብሎ ይጮህል ነበር። ያው እንደሱ እንኳን እንድትሉ አልጠብቅም ማለቱም አይገባም። የነገረ ቅዱሳን ትምህርት ማለት ለቅዱሳን ሰጊድ፣ ለቅዱሳን ምስጋና። እኔ አንድ ሰው ለምንድን ነው ለቅዱሳን ምስጋና የምታቀርቡ ደግሞ ለዝክረ ስምከ ለምናምናም ትላላችሁ አሉ ደግሞ አልበቃ ብሎ ነው እናንተ ደንቆሮ ና ስቲል እንገረ። እኔ አልወድም እኔ ሰው ሲነቅፍ። እኔ መጀመሪያ እሱ ልኩን ነግሬ ነው መጀመር። እስቲ በመጽሐፍ ቅዱስ ታምናለህ? አዎ። እንዲያው በዮሐን በማቴዎስ ወንጌል ምዕራፍ 16 ላይ ቅዱስ የሰው ልጅን ማን ይሉታል ብሎ ሲል ያው የራሳቸውን ልብ አንቅተው አንዱም ኤልያስ አንዱም ኤርሚያስ አንዱም አሉ አላ አንተ ሙኬበነት ብሉኝ እናንተ ማን ትሉኝ አላችሁ ሲላቸው ጸጥ ሲሉ ቅዱስ ጴጥሮስ ተነስቶ የምታውቁት ነው ቸምቼ እግዚአብሔር ቃል ነው ብዬ ነው የምናገረው ቅዱስ ጴጥሮስ አንተ ውእቱ ክርስቶስ ወልደ እግዚአብሔር ያው ብሎ አለ። ያን ጊዜ ምን አለው? እሱ አንተ ስምዖን ወልደ ዮና። ልብ በሉ አመስጋኝ ማን ነው? ንገሩኝ። ተመስጋኝ ማን ነው? አመስጋኝ ፈጣሪ፣ ተመስጋኝ ፍጡር። ያንተ የኔ ምስጋና ምን ቁም ነገር ነው ለቅዱሳን? አዚያ ለዝክረ ስምከ ምናምን ትላላችሁ ላልከው ላምጣለ ሄድ የማቴዎስ ወንጌል ምዕራፍ 13 ላይ ስመ ብዙኃን ነቢያት ወጻድቃን ፈተው ይራእዩ አንትሙ ዘትርእዩ ዘትርእዩ ወይርእዩ ወፈተው ይስምዑ አንትሙ ዘትሰሙ ወይሰሙ። ቀጥሎ ምንድን ነው የሚለው? ወለከሙሳ ብፁዓት አእይንቲ ከሙለሪያ ለአእይንቲ ከማለት ያደል ያዩ። ጌታ እኮ ጴጥሮስን ብቻ ቅዱስ ጴጥሮስን ብቻ አመስግኖ አልቀርም፣ ደግሞ ምን ማመስገን ጀመረ? አካል ክፍል እየለየ አይናችሁ አይኖቻችሁ ብፁዓት፣ ጆሮቻችሁ ብፁዓት ናቸዋል። ሌላ ቀን መጣ። ለምንድን ነው ሊቃውንት የምትሉ አለ። ለምን እንደሱ ትላለ? በማቴዎስ ወንጌል ምዕራፍ 23 ላይ ማንንም ሊቅ አትበሉ ተብሎ እኮ ተጽፏል ብለው ነው። አይ እንደዚህ እንደዚህ ነው ብዬ ላስረዳው ሞከርኩ። ኧረ በጭራሽ አትበሉ ተብሎ አላትበሉ ነው። እሺ አባትህን ማን ነው የምትለው? አባቴ ነዋ። እዛው ልፍሎ ማንንም በምድር አባት አትበሉ ይልል። አረ እና አባቴ ማለት ነው? አንተ ደንቆሮ ያንተን አባት ህግ ተላለፈ አባት ስትለው ለኛ ሊቅን ያንሳል እንዴ? በሊድልኝ ውጣልኝ። አስተምሮ ራሱ የቅዱሳንን ጅምላ እኮ ነው። ጅምላ መግለጫ ታሪክ ሳይሆን ጅምላ መግለጫቸውን ለነሱ የሚገባቸውን ክብር። ለምሳሌ ረሳይኩ ከአምላኮ ለፈሮን በዚህ ማስተማር የቅዱሳንን የጸጋ አምላክነት። እንዲያው በማቴዎስ ወንጌል 19:27 ላይ ያለው
ኩሎ ሀዲገነ ተሎናከ ሁሉን ተተን ተከተል እንኪያስ ምን እናገኘው እናንተስ በፍርድ ቀን በ12ቱ ዙፋን ላይ ተቀምጣችሁ ትፈረዳላችሁ የሚለው እኔ የሚያስገርመኛል እሱ ብቻ አይደለም እኔ በጣም በነገራችሁ ለከጥቅስ ሁሉ በጣም የሚያስገርመኝ በጣም በጣም የሚያስገርመኝ ሁለት ጥቅስ አለ አንደኛው ዮሐንስ ወንጌል 14:12 ላይ ያለው ታውቁታላችሁ አማና ማና ብለከሙ ግብረ ዘአምን ቢ ግብረ ዘአነ ገብሩትን ይገብር ቀጥሎ ምንድነው የሚለው ወዚያ አቢ እንዴው ይገብር ቴ ደሞ አማላጅነት ያስደንቃል እንዴ ምን ቆም ነገር ነው አማላጅነት በቅዱሳን ፊት እኔ የምሰራው ክርስቶስ ሰመራ ለምንድን ነው ከሲኦል ለምሳተና ወጣች ምትል እኔ የምሰራው እንሰራለሁ ብሎ ይለው እሱ ከሲኦል አወጣ እሷ ማወጣች የመጽሐፍ ቅዱስ ቃል ተፈጸመ ሌላ ምን አለ ሌላ በጣም የሚያስገርመኝ ጥቅስ የትኛው መሰላችሁ የማቴዎስ ወንጌል 17:20 ላይ አለው ያቺ ለመብክሙ አይማኖት መጠነጠተ ሰናፔ ካለ በኋላ መጨረሻ ምንድነው የሚለው ዋልቦ ዘይሳነከ ከቶኑ የሚሳናቹ ነገር የለም ለቅዱሳን ከፈጣሪነት በቀር ምን ተሰነ እግዚአብሔር ለቅዱሳን ያልሰጣቸው ቢኖር አንድ ነገር መፍጠርን አልሰጣቸው ሌላ አምላክነት ነው ምንድነው የነሳቸው ይሄ ራሱ አስተምሮውን መስጠት በራሱ አስተምሮ ላይ ታሪክ እንኳን ባይታረክ አስተምሮ አንደኛው የነገር ቅዱሳን ማስተማሪያ መንገድ እንደዚህ እንግዲህ እስካሁን ድረስ የቆየንባቸው ከነገረ ቅዱሳን ማስተማሪያ መንገዶች ሰባቱን ለጊዜው በጥቂቱ መርጠን ነው እንግዲህ እግዚአብሔር አምላካችን ለሁላችንም የሰማነውን አስተውለን ፍሬንድና ፈራበት በቸርነቱ ይርዳን ከምንም በላይ በቅዱሳን ለማስተማርን አስተምሮ ሰው ለመለወጥ የቅዱሳን ፍቅር ያስፈልጋል የቅዱሳን ፍቅር ያስፈልጋል ደጋግም የሚምለው ነገር አለ ታድለህ ቅዱስ ዳዊትን ስትወደው ሲሉኝ አየለም እሱ ነው ወደደኝ እመብራን ስትወዳት የለም እሷናት ምትወደኝ ጮውንም ጠይቀውን ጥያቄ ልጠይቃችሁ እንደናላችሁ ጮውንም ጠይቀውን ሁለት ጥያቄ ልጠይቃችሁ ሞቅ ብሎ ደስ ብሎት ነው የሚናገር ክርስቲያን ናችሁ ምይስል ሁሉም ሰው ምንድነው የሚል አዎ አይደል የጌታ ተክሳጽ ይከተላል ሶበሰ ክርስቲያን አንተሙ ግብረ ክርስቲያን ምገብርኩም ያ ሶበሰ ውሉደ አብርሃም አንተሙ እነሱ ለነሳ አብርሃም አቡነ ሲሉ እዩ ነው አንድ ሁለተኛ አንድ ዘማሪ አለ ታውቁታላችሁ እግዚአብሔር ይወዳሃል የሚላለ ስለ ስምህ ቃጥላለሁ የሚል መዝሙርና በጣም ነው የሚያበሳጭኝ እግዚአብሔር ይወዳሃል ሀምኖ ስለት ነው ከቅዱስ ዳዊት አፈቅረከ እግዚአብሔር በኩል ኃይል የሚለው እኔ ገርመኛል ነው ስቲናንድ እግዚአብሔርን ተወደታላችሁ በነገራችሁ ላይ አይ አንወደውም አይባልም ይከብዳል እንወደዋለንም እንዳንል ውሸታሞች አንወደውም እንዳንል ቢጨንቃል አይደል እሱ መውደዱ ግን የተረጋገጠ እኔው እንደዛ ነው አድቫንስ ቼ ሀበው የለመድኩ አትፈልጥናት እግዚአብሔርን ተወደዋል እሱ ይወደኛል ይበቃል መብራን ተወዳታል እሷ ተወደኛለች ይበቃል አንድ ባልንጀራ ነበር እንደኛ አገልጋይና መንገድ ላይ ሲሄድ መቶ ብር ይዟል ኪሱ ላይ ያኔ መቶ ብር ድነው እንደዛሬ እንደማይመስላችሁ እና ሁለት የኔ ቢጤዎች አሉ አደራ እመቤት ያደረሰ ማሽን እንዳይጠሩ አደራችሁ መቶ ብር ነው ያዘው አደራ ብሎ ኋላ ነው የሚነግረኝ ልፍ አንዱን ልፍ ሲል ዝም አሉ ተመስገን ነው ሳይጨርስ ከኋላ ስለመብርሃን ብሎ ቀጥ አፊተኛው ያሉትም ደገሙ ስለመብርሃን እንዳይሰጥ መቶ ብር ነው እንዳይተው ስም ተጠርቶ አሁን ይሄን ሰው ስመለከተው ይሄን ባልንጀራይ መሃል ላይ ነው ያለ ወደ ፍቅረ እግዚአብሔር ወደ ፍቅረ ድንግልም ትንሽ ተጠግቷል ደሞ አልተፈጸመለት ኋላ ቁሚ ሳመነታ ልጆች መጥቷል ያራዳ ልጆች ማውቃቸው አንድ ብር ስጥቶኝ ካላችሁ እና ታዋቂ ነው ልጅ አራ አንድ ብር አንተ 50 ብር ስጥቶ አረ እኔ 50 ብር አልፈልግም አንድ ብር ነው ይፈልጉ ምን ሆነ ነው ርቦ ነው አይ ቸግሩኝ ነው በቃ ስን ተገልግዬ አንድ ብር ተቀብዬ 55 ሳንቲም ሰጥቻቸው ተገላግዬ ይልኩ ብሎ አለኝና ፍቅረ ቅዱሳን ፍቅረ ድንግል ማለት ማርያምን ወላዲተ አምላክም ለመማል አይደለም እማማ ቃለል የልጇን ተዛዝ እየጣሱ መቤታችን ወዳለ ከተሆኑ አትማሉ ተብሎ ለዚያውም ደግሞ እኔ የሆነ ቦታ ነግሬያቸዋለሁ ደው ነገር እንዳላበዛባቸው እንጂ እንግድነት በሄድኩበት ቦታ ሴትዬቱ ምግብ ያቀርቡና ስለመቤቴ ብላይሉት አልመጀመሪያ በቃኝ በመቤቴ ይሻሉ ሲሉት እግዚአብሔርን አልበላም እኔ አሳውኩኝ ስለመቤቴ ብለው ሲሉት ተሯሩጭ ልገባ ነበር ብላ
ስም ተጠርቷል ይሄደሉ ስለ እግዚአብሔርን አልበል አሁን ምን ላድርግ ቢበላ የፈጣሪ ስም ቢቀር አንዲት ግን ምታስገረመኛለች ኋላ ጭንቆነብኝ አንደን ሰው በእግዚአብሔር ይያለ ያናደኛል ኋላ አንድ ቀን እግዚአብሔር ገድላ አባ መቃርስ ላይ አንዲት ፈሊጥ አሳየኝ አባ መቃርስ አንድ ወርቅ የለበሰ ሰው ሊጠይቃቸው ሲመጣ ሩጦ ይሄዳል ቢጠራ ቢጠራም ቢያሉት እነዚህ መነኮሳት ኮስ መግዚያር ካልጠሩባቸው አይቆም ብሎ ቁመኒ በእንተ እግዚአብሔር እዚያ መጻፍ መነኮሳት ላይ ቁመኒ በእንተ እግዚአብሔር አባ መቃርስ ምንድነው ያሉት አነኒ ጎይ በእንተ እግዚአብሔር ጥሩ ናትች መሐላን ምን ሻረው ስም እግዚአብሔር ሲጠራ በስም እግዚአብሔር ሽሮበት ሄደ እቺ ጥሩ ናት ቆመኒ በእንተ እግዚአብሔር አነኒ ጎይ በእንተ እግዚአብሔር ኋላ ግን ሲሮጥ ሲሮጥ ያችን ጋሬጣ ትይዝበታለች ወርቋን የወርቅ ልብሷን የወርቅ ክፍክፍ ያለባት ቀጥ አባ መቃርስ ስም እግዚአብሔር ስጠራ ያልቆም አሁን ምን አስቆመውታ አላችሁ አ መች ካንተ ነው ምሮጥ ከለበስካት ነገር ነው እንጂ ወሎ ወርቅ ላለማየት የቀድሞ ምናኔ እስከ ጫፍ ነው አሁን ወርቅ ላለማየት እና መቼም ክብራቸውን ምንገልጠው ስማች መጀመሪያ ፍቅራቸውኛ በነገረ ቅዱሳን በነገረ ማርያም አስተመረን ፍሬ ማፍራት ምን ይችላል የነሱ ፍቅር ሲኖርን እነሱ አድረውብን ሲያስተምሩን ማዓዛ ይኖራል ፍቅር የድንግል ማርያም ፍቅር ሲኖር የቅዱሳን ፍቅር የእግዚአብሔር መድኃኒዓለም ፍቅር ሲኖር ታውቃላችሁ አሁን ደጋግሜ ወቅሳለሁኝ መቼም ዛሬ በነገራችሁ ላይ የዚህኛው ምዕራፍ ዛሬ ማጠቃለያችን ነው በነገረ ቅዱሳን ከዚህ በኋላ የኢትዮጵያ ቅዱሳን በሚል ሌላ ምናልባት የሚቀጥለው ሳምንት ይሁን ወይ ጥቂት አርፈን አናቀም እሷ እንዳለ ከዛው ውጪ ደግሞ እንዳልኳችሁ በዚህ ከዓለም ሃይማኖቶች አንጻር ባለፈው ያልኳችሁ ደግሞ ሌላ ጊዜ እግዚአብሔር ቢፈቅድ እንማማር ለዛ ነው ትንሽ አስረዘምኩባችሁ በጣም ከመነቅፋቸው ነገሮች መካከል ማይሌተ ጽጌ ላይ ማይሌተ ጽጌ ተቆሙ ብክዩ ህዝብናን አለየክሙ ስደታ ያያል አንደነሱ ፍግግ ፍግግ ይላል ዘው ማይሌቱ ላይ ተቀምጡ አንድ ቀን ብቻ ደስ ብሎኝ ያውቃል በጣም ቆይቷል አንድ መምህርናቸውና ብክዩ ዝናል ላይ ጸናጽል ይዘው ዙር ይያሉ ንባቸው ጠፍላል አይመታደ ብክዩ ዝናን ሚገርመው ነገር እኮ ሊቁ አባታችን አባ ገብረ ኢየሱስ ዘመጉና ሰቆቃው ድንግልን ሲደርሱ እኮ መንገድ አልተው ብክዩ ዝናን አረኔ አዘንተኛ አይደለም እንዳትል ወላሁ ፍሱሃን ተብሏል ደሞ ማይሌተ ጽጌ ሰው ሀዘን ሳይሰማው እንዴት ይቆማል ፍቅሯ ካለ ሀዘኑ አለ ሰቆቃው ድንግል እየደገመ ማያለቅሶ ይከብዳል መልካም አዳንያለም እየደገመ ማያለቅሶ ይከብዳል እንዴው እንባው ሲቀር ደረትን እየደቁ ያዘኑ ስማአኒ በእዝንከ ወተወከፈኒ በእድየከ ነገረ ሰቆቃው እጽፍ ለከ ይያል ሲናገር ረ ይከብዳል ፍቅረ ክርስቶስ ያኮኑ እኔ አንዱ ነው ተንገራቸው መስበክ አይደለም ቁም ነገሩ መድኃኔ ዓለምን ቸሩን አምላክ ድንግል ማርያምን ቅዱሳን ወድቶ መገኘት ነው ቁም ነገሩ ለዚያ ነው ሁልጊዜ አበው ያስተማሩን ጸሎት አለች ለልጆች ሁሉ ያስጠናቸዋለሁ መቤቴ ጣይመ ስምሽን ባንደበቴ ጣይመ ፍቅርሽን በልቤ ጣይመ ውዳሴሽን በህሊናዬ ሳይልኝ ሌላው ትርፍ ነው አንተሙሰ መቅድመ ህሱ መንግስቶ ጽድቆ እንደተባለ ነው ፍቅሩን ከለመንን ምስጢሩ ወዴት ይቀራል ይቅርታ አድርጉልኝ እንጂ ይህን በመናገር ያፈራለሁ በደሜ ዘመኔ ተዘጋጅች አስተምር ያላቅ ጸሎተ ግስትን ማርያም ደግሞ ይወጣለሁ ምናገሩን ሁሉ አላውቀውም ስላችሁ ከመናገር ፊት አላውቀውም እግዚአብሔር ይህንን ስላችሁ ግን አደራችሁን እንዲያው ዝም ብዬ ከንቱ ምሳሌ መጥቀሴ ነው እንዲያው ዝም አፌ ስለማያርፍ ነው እንደ ቁም ነገር እንዳትይዙት በጣም ያሳስበኝ ዛሬም ድረስ የመድኃኔዓለም ፍቅር የድንግል ማርያምና የቅዱሳን ፍቅር በልቤ እንዴት አያድርም አንዳንድ ቀን ትንሽ ድስስ ድስስ አርጎ ሲያልፍ ይታወቃል ትንሽ ይታወቃል አሁን ዮሐንስ አፈወርቅ ሲቀደስ ብክዩ ወላሁ ሲባል አይነ ትንሽ ረጠብ ካለ ደስ ደስ ይላል አሃ ትንሽ ያው ፍንጭ መጣ ማለት ነው አንድ መምህር የሚሉት አለ ማልቀስ ትፈልጋላችሁ በጸሎት ሰዓት ይላል የክርስቶስን ሕማም የድንግል ማርያምን መከራ ግፋ ሰማይታትን ትንሽ አሰብ አድርጉትና አይናችሁን እሽት እሽት አድርጉት እሽት አድርጉት ማለት ስጋው ይፈልጥ ነው ምክንያቱም የዚህ የእንባ ምንጮች እዚህ አካባቢ ስላለ ሲነካኩ ትንሽ የመርጠብ አቅም አለው እንዲያነሳሳው ነው ግን አባቶቻችን እንባ ካይን አይደለም ካንጀት ነው ካይን አይወጣም እንባ ካይንም የማይወጣው ውሸተ ቀጣፊ እንባ ነው የቀጣፊን በባቂያ ላይ እንደሚባለው ለዛ ነውና እግዚአብሔር አምላክ የቅዱሳንን የመብርሃን የራሱንም ፍቅር በሁላችን ላይ ያሳደረብን እግዚአብሔር ይስጥልን ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን